ሰላም ሰላም ውድ የዚሲክሬት ትሬኒንግ ኢንስቲትዩት ቤተሰቦች እንዴት ናችሁ ሰላም ናችሁ ወይ ሁላችሁም በያላችሁበት ሰላማችሁ ይብዛ ታምራት ነኝ ዛሬ ግሬድ 11 ኬሚስትሪ ዩኒት 1 አቶሚክ ስትራክቸር ንድ ፕሬዲክቴብል ፓርት 5 እዤላችሁ መጥቻለሁ በዚህ በፓርት ፊፍቲ ስር እንግዲህ ስለ ፔሬዲክ ፕሮፐርቲ አብረን የምናይ ይሆናል ማለት ነው እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ ማንኛውም ሀሳብ አስተያየት ጥያቄ ካላችሁ በኮመንት ላይ ብታስቀምጡልን የምንመልስላችሁ ይሆናል ከዛ በተጨማሪ ለዚህ ቻናል አዲስ የሆናችሁ ካላችሁ ላይክ ሼር ሰብስክራይብ በማድረግ ሌሎች አዳዲስ ቪዲዮዎች የምንለቃቸው ተሎ እንዲደርሷችሁ ጽሁፍ እንድታደርጉ እንግዲህ ቀጥታ ወደ ዛሬው ትምህርት የማልፍ ይሆናል በመግቢያ ላይ እንደነገርኳችሁ ተማሪዎች ዛሬ የምናየው እንግዲህ ስለ ፕሬዲክ ፕሮፐርቲ ይሆናል ማለት ነው ስለ ፕሬዲክ ፕሮፐርቲ ነው የምናየው ስል ማለት ነው በፕሬዲክቴብል ዙሪያ ማለት ነው ፕሬዲክቴብል ላይ ዳውነ ግሩፕ በምትሄዱበት ጊዜ እንዲሁም አክሮስ የፐሬድ በምትሄዱበት ጊዜ ኤሌመንቶች ከአቶሚክ ሬዲስ አንጻር ከአዮናይዜሽን እርጅ አንጻር ከኤሌክትሮን አፊኒቲ አንጻር የሚያሳዩትን ቢሄቪየር ነው የምናየው ማለት ነው ወይ ደግሞ ፕሮፐርቲ ነው የምናየው እንግዲህ በመጀመሪያ ምንድን ነው የሚለን ኤሌክትሮን ኮንግሬሽን ኦፍ አተምስ ዲስፕላይ ኤፐሬዲክ ቫሬሽን ዊዝ ኢንክሪዚንግ አቶሚክ ነምበር ኦር ኒኩለር ቻርጅ እያለን ነው እዚህ ጋር ምንድን ነው የሚለው እንግዲህ ፕሬዲክቴብን ላይ አክሮስ ፕሬድን በምትሄዱበት ጊዜ ዳውነ ግሩፕን በምትሄዱበት ጊዜ አቶሚክ ነምበር የጨመረ ነው የሚሄደው አቶሚክ ነምበር የጨመረ በሄደ ቁጥር ደግሞ የኤለመንቶች ወይ ደግሞ የአተሙ ኤሌክትሮን ኮንፊግሬሽን የሚያሳየን ነገር አለ እሱም ፔሬዲክ የሆነ ቫይሬሽን እንዳለ ነው የሚያሳየን እያለ ነው ፔሪዲክ ቫይሬሽን የምንለው እንደው ተማሪዎች በፔሪድ ና በፔሪድ መካከል እንዲሁም በግሩፕና በሌላኛው ግሩፕ ውስጥ ባሉ ኤለመንቶች የሆነ ቫሪሽን አለ ያ ማለት ለምሳሌ ግሩፕ ውስጥ ያሉ ኤለመንቶች የሚኖራቸው ፊዚካል እና ኬሚካል ፕሮፐርቲ ከግሩፕ ስሪ ጋር ካሉት ከግሩፕ ኤት ጋር ካሉ ኤለመንቶች ጋር የተለያየ ፊዚካል እና ኬሚካል ፕሮፐርቲ ያላቸው እንዲሁም ደግሞ ግሩፕ ፔሬድ ዋን ውስጥ ያሉ ኤለመንቶች እና ፔሬድ ሰብን ውስጥ ያሉ ኤሌመንቶች ተመሳሳይ የሆነ ፊዚካል እና ኬሚካል ፕሮፐርቲ የላቸውም የሚለውን ቃል ነው የሚገልጽን ይሄ ፕሬዲክ ቫይሬሽን ሲል ማለት ነው ይሄ ፕሬዲክ ቫይሬሽን ሲባል ሁልጊዜ አይምራች ውስጥ ሊመጣ የሚገባው ከፊዚካል እና ከኬሚካል ፕሮፐርቲ ጋር ተያይዞ ነው ማለት ነው አሰ ሪዛልት ሾውስ አሰ ሪዛልት ሾው ፕሬዲክ ቫሬሽን ኦፍ ፊዚካል ኬሚካል ቢሄቪየር እንግዲህ ምን እያልን ነው አቶሚክ ነምበር ዳውን ግሩፕ እና አክሮሴ እየጨመረ በሄደ ቁጥር ኤለመንቶች የተለያየ ፊዚካል እና ኬሚካል ፕሮፐርቲን እያሳዩን ነው የሚሄዱት እያለን ነው ያ ማለት ለምሳሌ ጉሩፓን ውስጥ ያሉ ኤለመንቶች ምንድን ናቸው ሜታሎች ናቸው አይደል ወደ ጎን ደግሞ በምትሄዱበት ጊዜ ሩፕ ሲክስ ወይ ደግሞ ሰብን ውስጥ ያሉ ኤለመንቶችን ብታያቸው ምንድን ናቸው ጋዞች ናቸው ስለዚህ ኬሚካል እና ፊዚካል ፕሮፐርቲያቸው ይለያያል ማለት ነው ኢንዚስ ሴክሽን ዩዊል ኤግዛማይን ፕሮፐርቲስ ላይክ አቶሚክ ሬዲየስ አዮናይዜሽን ኤነርጂ ኤሌክትሮን አፊኒቲ ኤሌክትሮን ኔጋቲቪቲ ን ሜታሊክ ካራክተር እንግዲህ በዚህ በዛሬው በፓርት ፊ ስር ስለ ፐሬዲክ አቶሚክ ፕሮፐርቲዎች ኤግዛማይን እናረጋል ኤግዛማይን የምናደረገው እንግዲህ ከፕሬዲክቴብል ኤሌመንቶች ፍሮም ሌፍት ቱ ራይት በሚሄዱበት ጊዜ እንዲሁም ዳውን ግሩፕ በሚወርዱበት ጊዜ አቶሚክ ራዲየሳቸው ምን ይመስላል ይጨምራል ወይስ ይቀንሳል አዩናይዜሽን ኤነርጂያቸውስጥ ምንድን ነው የሚሆነው ኤሌክትሮ አፊኒቲ እንዴት ነው ኤሌክትሮኔጌቲቪቲያቸው ሲጨምራል ወይስ ይቀንሳል የሚሉትን ነገሮች ኤግዛማይን እናረጋለን ማለት ነው በመጀመሪያ የምናየው ፔሬዲክ ፕሮፐርቲ አቶሚክ ሳይዝ ነው ወይ ደግሞ አቶሚክ ሬዲየስ እዚህ ስር እንግዲህ የምናየው አንደኛ አቶሚክ ሬዲየስ ወይ ደግሞ አቶሚክ ሳይዝ የምንለው ምንድን ነው እንዲሁም አክሮስ ፔሬድ በምንሄድበት ጊዜ ዳውን ግሩፕ በምንወርድበት ጊዜ የኤሌመንቶች አቶሚክ ሬዲየስ ይጨምራል ወይስ ይቀንሳል እንዲጨምርና እንዲቀንስ የሚያደርጉትስ እነማን ናቸው በምን ምክንያት ነው የሚጨምረው በምን ምክንያት ነው የሚቀንሰው የሚለውንም አብረን የምና ይሆናል ማለት ነው እንግዲህ አቶሚክ ሬዲየስ ማለት ከአንድ አተም ኒውክለስ እስከ መጨረሻኛው ወይ ደግሞ እስከ አውተር ሞስት ሼሉ ድረስ ያለውን ዲስታንስ አቶሚክ ሬዲየስ ብለን እንጠራዋለን። ያ ማለት ምን ማለት ነው እዚህ ጋር አንድ ኒውክለስ ቢኖር ይሄ ደግሞ የአተሙ የመጨረሻው ሼል ነው ብለን ብናስብ ከዚህ ከኒውክለሱ ተነስተን እስከ መጨረሻኛው ሼል ድረስ ያለውን ዲስታንስ ሬዲየስ ወይ ደግሞ አቶሚክ ሳይዝ ብለን እንጠረዋለን ማለት ኤግዛክት ሳይዝ ኦፍ አንይዞሌትድ አተም ካኖት ቢ ሜርድ ቢካዝ ኤሌክትሮን ክላውድ ሰራውንዲንግ ዳዝኖት ሃ ሻርፕ ባውንደሪ ይህን ከማብራራቴ በፊት አይዞሌትድ አተም ማለት ምን ማለት እንደሆነ ልንገራቸው አይዞሌትድ አተም ማለት አንድ ሲንግል አተም ማለት ወይ ደግሞ ኬሚካሊ ከሌላ አተም ጋር ቦንድድ ያልሆነ ብቻውን ያለ አተም ማለት ነው አይዞሌትድ አተም ማለት ስለዚህ እዚህ ጋር እያለ ምንድን ነው የአንድን አይዞሌትድ አተም ወይ ደግሞ የአንድን ሲንግል አተም ኤግዛክት ሳይዙን ያማት አቶሚክ ሳይዙን ወይ ደግሞ አቶሚክ ሬዲየሱን ሜጀር ማድረግ አንችልም ምክንያቱም በአንድ ሲንግል አተም ውስጥ ያሉ ኤሌክትሮኖች በኒኩሊስ ዙሪያ በሚሽከረከሩበት ጊዜ ኤሌክትሮን ክላውድ ነው የሚፈጥሩት ይሄ ኤሌክትሮን ክላውድ ደግሞ ሻርፕ የሆነ ባውንደሪ የለውም ስለዚህ ሻርፕ የሆነ ባውንደሪ ከሌለው ደግሞ የአተሙን ኤግዛክት አቶ ሚክሬዲየሱን ሜር ማድረግ አንችልም ነው እያለን ያለው እስቲ እዚህ ጋር እንየው እቺን ስዕል ባለፈው በፓርት 13 ወይ 12 ላይ አይተናታል እንግዲህ ይሄ ስል የሚያሳየን ይሄ ኒውክለስን ያሳየናል ይሄ ደግሞ ኤሌክትሮን ክላውድን ያሳየናል አሁን እቺ እንግዲህ አንድ አይዞሌትድ የሆነች አተም ነች ምክንያቱም አይዞሌትድ አተም ማለት አንድ ሲንግል አተም ብያቸዋለሁ ስለዚህ አሁን የዚህን አተም አቶሚክ ሬዲየሱን እንፈልግ ብንል በኒውክለሱ ዙሪያ ያሉ ኤሌክትሮኖች ኤሌክትሮን ክላውድ ፈጥረዋል ስለዚህ ኤግዛክት ወይ ደግሞ ሻርፕ የሆነ ባውንደሪ የለውም እያለን ነው ምክንያቱም አሁን በዚህ ሳይድ ብትመጡ ኤሌክትሮኖች እስከዚህ ድረስ አሉ በዚህ ሳይድ ደግሞ እስከዚህ ድረስ ብቻ ነው ያለችው ኤግዛክት የሆነውን ባውንደሪ እንኳን አታቁትም ማለት ነው ስለዚህ በዚህ ምክንያት የአተሙ ራዴስ ከዚህ ተነስቶ እስከዚህ ድረስ ነው ለማለት አትችሉም ማለት ስለዚህ ይሄ ካልተቻለ ደግሞ ሌላ የአቶሚክ ራዲየስን ሜsር የምናደርግበት መንገድለማለት ነው እሱም ደግሞ አብረናያለን ቨር አንስቲሜት f አቶሚክ ሳይ ካምቢ ሜድ srንግ h ዲስታን ቢትዊን h ኒ f t አjሰንት አተምስ ፕሮፐርt አቶሚ ራዲየስ በሁለት አተሞች ኒክሊስ መካከል ያለውን ዲስታንስ ሜsር በማድረግ ኤግዛክቱን ሳይሆን ስቲሜት የሆነውን የአቶሚክ ሳይዙን ማግኘት እንችላለን እያለን ነው ይህንን ፕሮፐርቲ ደግሞ ምን ብለን እንጠረዋለን አለ አቶሚክ ራዲየስ ብለን እንጠረዋለን አለ ስለዚህ ስቲሜት የሆነውን አቶሚክ ሳይዝ የምናገኘው በሁለት አተሞች ኒውክለስ መካከል ያለውን ዲስታንስ ሜር በማድረግ ነው ማለት እሱን እንዴት እንደምናገኝ ያሳያችዋለሁ ወደ ሶስተኛው እንምጣ ዋን ኦፍ ዘ ኮመን ሜትድ ዲተርይ አቶሚ ዲስ ሲዩም ዛት አ ስ ዘ ቦንድድ ጌዘርእዚህ ጋር የአንድነተም አቶሚክ ሬዲሱን ዲተርማይን የምናረግበት ወይ ደግሞ ሜር የምናረግበት አንድ ኮመን የሆነ ሜትዳለ ነው ይሄም ደግሞ ምን በማድረግ ነው የምንጀምረው አሲዩም በማድረግ ነው ምን ጀምረው ምን ብለን አተሞች ቦንድድ በሚሆኑበት ጊዜ ስፊር የሆነ ቅርጽ ያላቸው ናቸው የሚሆኑት ብለን አስዩም እናረጋለን ማለት ነው ከዛ በኋላ ነው በሁለቱ አተሞች ኒኩለስ መካከል ያለውን ዲስታንስ ሜጀር በማድረግ አቶሚክ ራዲየሳችንን የምናገኘው ማለት ነው እንግዲህ እዚህ ጋር እንደምታዩት ነው ሁለቱ አተሞች ተመሳሳይ አተም ናቸው እነዚህ አተሞች በወንድድ በሚሆኑበት ጊዜ ስፊሪካል ቅርጽ ይሰጡናል ብለን አስዩም እናረጋለን ብለናል እንግዲህ አንዱ ሞስት ኮመን ሜትድ ይሄ ነው ከዛስ በሁለቱ አተሞች ኒውክሊስ መካከል ያለውን ዲስታንስ ሜር እናረጋለን ሜር በምናረግበት ጊዜ የምናገኘው ዲስታንስ ዲያሜትር ይባላል እኛ የምንፈልገው ግን የአንዱን አተም ሬዲየስ ነው አደል ስለዚህ ከዚህ እስከዚህ ያለው ዲያሜትር ከሆነ የአንዱ አተም ሬዲየስ ደግሞ የምትሆነው እስከዚች ድረስ ያለችው ነች ማለት ነው እቺ ሀፏ ስለዚህ የአንዱ አተም ሬዲየስ ከዚህ እስከዚች ያለችው ዲኦቨርቱ ነች ማለት ነው ኳልስቱ ዲኦቨርቱ ነው በዚህ መልኩ ነው አቶሚክ ሬድየስን ማግኘት የምንችለው ማለት ነው ይህ እንግዲህ ኤግዛክት ሳይሆን እንታቁ ፈለገው ኢስቲሜት የሆነው ነው በዚህ መልኩ ማግኘት እንችላለን ማለት ነው አቶሚክ ሳይዝ ቫሪስ ዊዝ ቦዝ ግሩፕ ኤንድ ኦፍ ዘ ሜን ግሩፕ ኤሌመንትስ እንግዲህ ሜን ግሩፕ ኤሌመንት የሚላቸው ፕሬዲክቴብል ላይ እነዚህ ከትራንዚሽን ኤሌመንት እና ከላንታናይድ ከአክታናይድ ውጪ ያሉትን ኤሌመንቶች ሜን ግሩፕ ኤሌመንት ተብለው ነው የሚጠሩት በዚህ በሜንግሩፕ ኤሌመንት ውስጥ አቶሚክ ሳይዝ ዳውን ግሩፕ እና አክሮስ ፐሬድ ቫሪ ያረጋል ያ ማለት ዳውን ግሩፕ ኢንክሪዝ ያረጋል አክሮስ ፐሬድ ግን ዲክሪዝ ነው ነያደረገው ይሄ ለምን እንደሆነ ከነ ምክንያቱ አብረናያለን ዚስ ሪሽን ን አቶሚክ ሳይ አር ሪ ኦንግ ኢንሉን እንግዲህ ይሄ አቶሚክ ሳይዝ ዳውን ሩፕ ና አክሮስ ፐሬድ በምንሄድበት ጊዜ ቫሪሽን ያሳያል ብለናል ወይ ይጨምራል ወይ ይቀንሳል። ይሄ ቫሪዬሽን ደግሞ የመጣው ከሁለት ኢንፍሉንሲንግ ወይ ደግሞ ከሁለት ፋክተሮች የተነሳ ነው እያለን ነው አንደኛው ቼንጂን ፕሪንሲፓል ኳንተም ነንበር ነው ሁለተኛው ደግሞ ቼንጂን ኢፌክቲቭ ኒክለር ቻርጅ ነው ስለዚህ አቶሚክ ሳይዝ ዳውን ግሩፕ እና አክሮስ የፔሬድ ቫሪ የሚያደርግበት ሁለት ሜን ፋክተሮች ከተባላችሁ ቼንጂን ፕሪንሲፓል ኳንተም ነንበር እና ቼንጂን ኢፌክቲቭ ኒክለር ቻርጅ ነው ማለት ነው እሺ እነዚህ እንዴት አድርገው ነው አቶሚክ ሳይዝ ቫሪ እንዲያደረግ ተለዋዋጭ እንዲሆን ወይ እየጨመረ ወይ እየቀነሰ እንዲሄድ የሚያደረጉት የሚለውን እናያለን በመጀመሪያ ፕሪንሲፓል ኳንተም ነንበርን እን ፕሪንሲፓል ኳንተም ነንበር ኤን ነው ዳውን ግሩፕ በምትሄዱበት ጊዜ ፕሪንሲፓል ኳንተም ነንበራችን እየጨመረ ነው የሚሄደው ያ ማለት ለምሳሌ በአንድ ግሩፕ ውስጥ ያሉ ኤሌመንቶች ሁሉ ሰድ ሊቲየም ሶዲየም እነዚህ አሁን በአንድ ግሩፕ ውስጥ ያሉ ኤለመንቶች ናቸው የእነዚህን እስቲ ፕሪንሲፓል ኳንተም ነንበራቸውን እ አሁን ሊቲየም ሶስት ነው ያለው ኮንግሬት ስናደረገው ቱ ዋን ነው ስንት ሼል ነው ያለው ሁለት ሼል ነው ያለው ያ ማለት ይሄ ኒኩለስ ቢሆን እቺ አንድ ሼል አለች ሁለት ሼል አለች ስለዚህ ኤኑ ስንት ነው ማለት ነው የመጨረሻው ኤን ሁለት ነው አውተር ሞስት ሼሉ ማለት ነው በሊቲየም ጊዜ በሶዲየም ጊዜ ደግሞ ንምጣ ሶዲየም 11 ነው ያለው ቱ ኤት ዋን ነው አሁን ይህንን በሼል ስታስቀምጡት ስንት ሼል ነው ያለው አንድ ሁለት ሶስት ሼል ኤኑ ስንት ነው ማለት ነው ፋይናል ኤኑ ወደ አተርሞስ ሼሉ ስሪ ነው ፖታሴም ጋር ስትመጡ ፖታሲየም 19 ነው ያለው ይህን 19 ኮንፊግሬት ስታደረጉ ቱ ኤት ዋን ነው ስንት ሼል ነው ያለው ዋን ፎር አራት ሼል አለው ስለዚህ ዳውን ግሩፕ ኤኑ የጨመረ ነው የሚሄደው ያ ማለት እስቲ የሶዲየምን ሶስቱን እንሳላቸው እዚህ ጋር እንደዚህ ከሆነ ይሄ ኒኩለስ ከሆነ የመጀመሪያው ሼል አለ ሁለተኛው ሼል አለ እንደገና ሶስተኛው ሼል አለ ለዚህ ሲሆን ደግሞ አራት ሼል ነው ምስሉ ታስቡት አራት ሼል በምስሉበት ጊዜ እንግዲህ ከኒውክለሱ እስከ መጨረሻኛው ሼል ድረስ ያለውን ዲስታንስ ወይ ደግሞ ሬዲየሱ ትልቅ ነው የሚሆነው ሊቲየም ጋር ግን ስትመጡ ሁለት ሼል ብቻ ያላት ከዚች እስከዚች ነች። ነጭ ሶዲየም ጋር ስትመጡ ከዚህ እስከዚህ ነው ስለዚህ ከሊቲየም ሶዲየም ይበልጣል በአቶሚክ ሳይዝ ከሶዲየም ደግሞ ፖታሲየም ይበልጣል ስለዚህ ዳውን ግሩፕ በምትሄዱበት ጊዜ አቶሚክ ሳይዝ ይጨምራል ለምን ከተባላችሁ ፕሪንሲፓል ኳንተም ነንበሩ እየጨመረ ስለሚሄድ ብላችሁ መናገር ትችላላችሁ ቼንጂን ኢፌክቲቭ ኒውክለር ቻርጅ ደግሞ እንዴት አድርጎ ነው አቶሚክ ሳይዝን አፌክት የሚያደረግ የሚለውን እንግዲህ ቼንጂን ኢፌክቲቭ ኒክለር ቻርጅ አቶሚክ ሳይዝ አክሮስ ኤፐሬድ ላይ እያለ ነው አፌክት የሚያደርገው ዳውን ግሩፕን ላይ አፌክት የሚያደርገው ፕሪንሲፓል ኳንተም ነንበር ነው ብለን አይተናል ይሄ ደግሞ አፌክት የሚያደርገው አቶሚክ ሳይዝ አክሮስ ኤፐሬድ ላይ በምንሄድበት ጊዜ ነው እንዴት የሚለውን እኔ በመጀመሪያ እስቲ ኒውክለር ቻርጅ ማለት ምን ማለት ነው የሚለውን ልንገራችሁ ኒውክለር ቻርጅ ማለት በኒውክለስ ውስጥ ያለው የፕሮቶን ቻርጅ ነው ያ ቻርጅ ቻርጅ ነው እሱን ነው ኒውክለር ቻርጅ የሚለው ለምሳሌ ሶዲየም 11 ፕሮቶን አለው ከተባለ 11 ፕሮቶን ቻርጅ አለው ማለት ነው ስለዚህ ይሄንን ምን ብለን እንጠራዋለን ኒውክሊየር ቻርጅ ብለን እንጠራዋለን ሶዲየም ስንት ኒውክሊየር ቻርጅ አለው ከተባላችሁ 11 ኒውክሊየር ቻርጅ አለው ማለት ነው ምክንያቱም ኒውክሊየር ቻርጅ ከፕሮቶን ጋር ዘሴም ነው ቅድም አይታችኋል የመጀመሪያ ስላይድ ላይ አቶሚክ ነምበር ኦር ኒውክሊየር ቻርጅ ብሎ ወይ አቶሚክ ነምበር ኦር ፕሮቶን ነምበር እንደማለት ነው ኒውክሊር ቻርጅ ይሄ ማለት ከሆነ ኢፌክቲቭ ኒውክሊር ቻርጅ ደግሞ ምን ማለት እንደሆነ እንዴ እንግዲህ ኢፌክቲቭ ኒውክሊር ቻርጅ የምንለው ይሄ ኒውክለስ ወይ ደግሞ እዚህ ውስጥ ያለው ፖቲቭ ቻርጅ በዚህ በቫላንስ ኤሌክትሮኖ ላይ የሚያሳድረውን ተጽዕኖ ነው ምክንያቱም የሚያሳድርባት ተጽዕኖ ምንድነው አትራክት ነው የሚያደረጋት ወደ ውስጥ እችን ኤሌክትሮን ማለት ነው ስለዚህ በዚህ በቫላንስ ኤሌክትሮና መካከል ምን አለ ፎርስ ኦፍ አትራክሽን አለ አትራክት ያረጋታል ማለት ነው ይህንን ፎርስ ነው ኢፌክቲቭ ኒውክሊየር ቻርጅ ብለን የምንጠራው እሺ ስለዚህ ይሄ ታዳ እንዴት ነው አቶሚክ ሳይዝን አፌክት የሚያደርገው አክሮስ ኤፔሪድ ላይ ካላችሁ አቶሚክ ሳይዝ አክሮስ ኤፔሪድ ዲክሪዝ ነው የሚያደርገው ለምን ካላችሁ ኢፌክቲቭ ኒውክሊየር ቻርጁ እየጨመረ ስለሚሄድ እሺ ይሄ ምን ማለት ነው የጨማ ኢፌክቲቭ ኒውክሊየር ቻርጁ እየጨመረ ምን ማለት ነው የሚለውን እንዴ አንድ ታቁም ፈልገው በኒውክሊየስ ውስጥ ያለው ፖዘቲቭ ቻርጅ ወይ ደግሞ ኒውክሊየር ቻርጁ እየጨመረ በሄደ ቁጥር ኤሌክትሮኗ ቫላንስ ኤሌክትሮኗን ወደ ራሱ አትራክት የማድረግ ቻንሱ በጣም ትልቅ ነው የሚሆነው እዚህ ውስጥ ያለው ፖዚቲቭ ቻርጅ እየጨመረ በሄደ ቁጥር አክሮስ ኤፐሬድ ላይ በምትሄዱበት ጊዜ ደግሞ እዚህ ውስጥ ያለው ኒውክለር ቻርጅ እየጨመረ ነው የሚሄደው ለምሳሌ ቦሮንን እንውሰድ ካርበንን ናይትሮጂን ኦክሲጂንን ውሰዱ አሁን እነዚህ አንድ ፔሬድ ውስጥ ያሉ ኤሌመንቶች ናቸው ቦሮን ስንት ፕሮቶን አለው ወይ ደግሞ ስንት ኒክሊር ቻርጅ አለው አምስት ኒክሊር ቻርጅ አለው ካርበንስ ስድስት ኒክሊር ቻርጅ አለው ናይትሮጂን ሰባት ኒክሊር ቻርጅ አለው ኦክሲጂን ስምንት ኒክሊር ቻርጅ አለው ስለዚህ በዚህ ውስጥ ያለው የአክሮሴፔሬድ የጨመረ ነው የሚሄደው ስለዚህ ይሄ የጨመረ ሄደ ማለት ደግሞ በቫላንስ ኤሌክትሮን ላይ የሚያሳድረውም ተጽዕኖ በዛው ልክ እየጨመረ ነው የሚሄደው ነገር ግን ይሄ ብቻ እዚህ ውስጥ ያለው የጨመረ መሄዱ ብቻ ምንም ፋይዳ የለው ምክንያቱም ዳውነ ግሩፕን በምትሄዱበት ጊዜ ፕሮቶን ነንበር እየጨመረ ነው የሚሄደው ዋናው ግን አቶሚክ ሳይዙ እንዲቀንስ የሚያደረገው አክሮሴፐሬድ በምትሄዱበት ጊዜ ቫላንስ ኤሌክትሮናችን ምን እየሆነ ነው የሚሄደው እየጨመረ ነው የሚሄደው ለምሳሌ ቦሮን ስንት ቫላንስ ኤሌክትሮን ያለው የመጨረሻዋ ሼል ላይ ቱ ስሪ ሶስት ቫላንስ ኤሌክትሮን አለው ለምሳሌ ይሄ የቦሮን ነው ብላችሁ ብትወስዱ ሶስት ኤሌክትሮን አለው ስንት ኒኩሊር ቻርጅ አለው አምስት ኒኩሊር ቻርጅ አለው እዚህ ውስጥ ማለት ነው በቦሮን ውስጥ ያሉትን ቫላንስ ኤሌክትሮኖች በሶስት አቅጣጫ ነው ወደ ራሷ አትራክት የሚያደርጋቸው በዚህ ጎትታቸዋል በዚህ ጎትታቸዋል በዚህ ጎትታቸዋል በዚህ አቅጣጫ በሚጎትትበት ጊዜ ይህን አተም ኮምፕረስ ያደርገዋል ወደ ውስጥ ይስበዋል ማለት ነው ሳይዙን ያሳንሰዋል ስለዚህ አቶሚክ ሳይዙ አነሰ ማለት ነው ካርበን ጋር ብትሄዱ ካርበን ደግሞ በስንት አቅጣጫ ነው የሚጎትተው በአራት ምክንያቱም ካርበን ስድስት ነው ያለው ኮንፊግሬስ ታደረጉ አራት ነው ቫላንስ ኤሌክትሮኑ ስንት ነው አራት ነው የመጨረሻዋ አሼል ላይ አራት ኤሌክትሮን ነው ያለው ስለዚህ ካርበንን ደግሞ በአራት አቅጣጫ ነው ወደ ውስጥ የሚስበው ማለት ነው ቦሮንን በሶስት አቅጣጫ ካርበንን በአራት አቅጣጫ ናይትሮጂን ጋር ስትመጡ ደግሞ በአምስት አቅጣጫ ነው የሚስበው አቅጣጫው የሚስብበት አቅጣጫ የበዛ በሄደ ቁጥር አተሙን ኮምፕረስ የማረግ ወደ ውስጥ የመጎተት ቻንሱ እየበዛ ነው የሚሄደው ስለዚህ በዚህ ምክንያት አቶሚክ ሳይዝ አክሮስ ኤፔሬድ ላይ ዲክሪዝ እያደረገ ይሄዳል ማለት አክሮስ ኤፔሬድ ላይ አተም አቶሚክ ሳይዝ ዲክሪዝ የሚያደረገው ለምንድን ነው ከተባለ ኤፌክቲቭ ኒኩሊር ቻርጁ እየጨመረ ስለሚሄድ ማለት ነው ኔት ኢፌክት ኦፍ ዚስ ዲፔንድ ን ሺልዲንግ ኦፍ ኢንክሪዚንግ ቻርጅ ባይ ኢነር ኤሌክትሮን አለ ኔት ኢፌክቲቭ ኒኩሊር ቻርጅን ካልኩሌት ማድረግ ትችላላችሁ ያው እዚህ ቴክስታችሁ ላይ ባይኖርም ግን እንዴት አድርጋችሁ ነው ካልኩሌት የምታደረጉት ፕሮቶን ነምበር ሲቀነስ ኢነር ኤሌክትሮን ኢፌክቲቭ ኒኩሊር ቻርጅን ማግኘት ትችላላችሁ ወይ ደግሞ ኔት ኢፌክቲቭ ኒክሊር ቻርጅን ማግኘት ይችላላችሁ አሁን ለምሳሌ የቦሮንን ኢፌክቲቭ ኒክሊር ቻርጅ ካልኩሌት አድርጉ ብላችሁ ምን ንደው በዚህ ፎርሙላ መሰረት ፕሮቶን ነንበሩ ስንት ነው የቦሮን ፕሮቶን ነንበር አምስት ስንት ኢነር ኤሌክትሮን አለው ኢነር ኤሌክትሮን ማለት ደግሞ በኒክሊሱ ና በቫላንስ ኤሌክትሮኑ መካከል ያሉ ኤሌክትሮኖች ማለት ነው ለምሳሌ ቦሮንን ኮንፊግሬስ ታደረጉት ስንት ነው ትዩ ስሪ ያደል? እቺ ቫላንስ ነች በዚች በቫላንስ እና እዚህ ከፊት ለፊቱ ደግሞ ምን አለ ኒውክሊስ አለ አይደል እዚህ መሃል ላይ የምትገኘው ኤሌክትሮን ምን እንላታለን ኢነር ኤሌክትሮን እንላታለን ስለዚህ ኢነር ኤሌክትሮን ውስጥ ነው ሁለት ኔት ኢፌክቲቭ ኒውክሊር ቻርጁ ስንት ሆነ ማለት ነው ፕላስ 3 የካርበንን ካልኩሌት በሚታረጉበት ጊዜ ስንት ነው ስድስት ሲቀነስ ሁለት ፕላስ ፎር ይሆናል አያችሁ ኢፌክቲቭ ኒውክሊር ቻርጁ የጨመረ ነው የሚሄደው ማለት ስለዚህ ኢፌክቲቭ ኒክሌር ቻርጅ የጨመረ በሄደ ቁጥር ደግሞ አተሙን ወደ ውስጥ አትራክት የማረግ ቻንሱ እያደገ ስለሚሄድ ሳይዙን ኮምፕረስ ያደርገዋል የአተሙን ማለት ነው በዚህ ምክንያት አቶሚክ ሳይዙ ይቀንሳል እናለን አክሮስ ፔሪድ ላይ እሺ እንቀጥል ተማሪዎች አስዊሙ ፍሮም ሌፍት ቱ ራይት ሳይዝ ሽሪንክ ስሩ ዘፈርስ ቱ ኦር ትራንዚሽን ኤሌመንትስ ኦፍ ቻርጅ እንግዲህ ቅድም ምን ብለናል አቶሚክ ሳይዝ ዳውን ግሩፕ ኢንክሪዝ ያደርጋል አክሮስ ኤፐሬድ ደግሞ ዲክሪዝ ያደርጋል ብለን ጀነራላይዝ አርገን መተናል ይሄ ጀነራላይዜሽን ደግሞ የሚሰራው ለሜን ግሩፕ ኤሌመንቶች ብቻ ነው ለትራንዚሽን ኤሌመንቶች ብዙም አይሰራም ብለናል እዚህ ጋር ምን ያለው ፍሮም ሌፍት ቱ ራይት በሚተሩበት ጊዜ ለመጀመሪያዎቹ ሁለት እና ሶስት ትራንዚሽን ኤሌመንቶች አቶሚክ ሳይዝ ሺሪንክ ያደርጋል ምክንያቱም ኒውክሊየር ቻርጅ እየጨመረ ስለሚሄድ እያለን ነው ያ ማለት ምን ማለት መሰላችሁ ትራንዚሽን ኤሌመንት የምንላቸው እንግዲህ በዚህና በዚህ መካከል ላሉት ናቸው እሱ እያለን ያለው ምንድነው ለመጀመሪያዎቹ ሁለትና ሶስት ትራንዚሽን ኤሌመንቶች ልክ ለሜን ግሩፕ ያስቀመጥነው ጀነራላይዜሽን ይሰራል እያለን ነው ምክንያቱም ምን ብለናል ለሜን ግሩፕ ላይ ፍሮም ሌፍት ራይት አቶሚክ ሳይዝ ዲክሪዝ ያደርጋል እያለን ነው ልክ እንደዛው ለመጀመሪያዎቹ ሁለትና ሶስት ትራንዚሽን ኤሌመንቶች ፍሮም ሌፍት ቱ ራይት በምትሄዱበት ጊዜ ሺሪንክ ያረጋል እያለ ነው ከዚህ በኋላ ላሉትስ ምንድን ነው የሚሆነ የሚለውን ደግሞ አብረን እናያለን እሺ ሁለተኛው ፖይንት ምን እንደሚለን እኔ በት ፍሮም ዘን ኦን አለ ዘሳይዝ ሪሜን ሪላቲቭሊ ኮንስታንት ቢካዝ ሺልዲንግ ባይ ዘ ኢነር ዲኤሌክትሮንስ ካንስል አውት ል ኢንክሪዝ ኢን ኢፌክቲቭ ኒክሌር ቻርጅ አለ እንግዲህ ቀደምም ብሏል ለመጀመሪያዎቹ ሁለትና ሶስት ትራንዚሽን ኤሌመንቶች ፍሮም ሌፍት ቱ ራይት ጊዜ አቶሚክ ሳይዝ ሽሪንክ ያደርጋል ብሎናል ከነሱ በኋላ ላለ ግን አቶሚክ ሳይዝ ሪላቲቭሊ ኮንስታንት ነው ነው ያለን ምክንያቱም ኤሌክትሮኖችን ኮንፊግሬት እያደረጋችሁ በሄዳችሁ ቁጥር ኤሌክትሮኑ እየተጨመረ የሚሄደው ዲ ኤሌክትሮን ላይ ነው ምክንያቱም ትራንዚሽን ኤሌመንቶች ዲብሎክ ኤሌመንቶች ናቸው ኢነር ኤሌክትሮን እየጨመረ ሄደ ማለት ደግሞ ኢፌክቲቭ ኒኩለር ቻርጁ እየቀነሰ ነው የሚሄደው ማለት ነው ያ ማለት ምን ማለት መሰላችሁ እዚህ ጋር ያለውን ፖይንት በደንብ ላብራራላችሁ አሁን ኢፌክቲቭ ኒኩለር ቻርጅ ማለት ምንድን ነው ብለናል በኒኩለስ ውስጥ ያለው ፖዘቲቭ ቻርጅ ወይ ደግሞ ቻርጅ ብለን እንጠረዋለን ይህንን ይሄ ኒኩለር ቻርጅ በቫላንስ ሼል ላይ ባለችው ኤሌክትሮን ላይ ወይ ደግሞ በቫላንስ ኤሌክትሮኗ ላይ የሚያሳድረውን ፎርስ ኦፍ አትራክሽን ነው አደል ኢፌክቲቭ ኒኩሊር ቻርጅ ብለን የምንጠራው ኢፌክቲቭ ኒኩሊር ቻርጅ ማለት ደግሞ ምን ማለት ነው ብለናል ፕሮቶን ነምበር ማይነስ ኢነር ኤሌክትሮን ነው ብለናል ኢነር ኤሌክትሮን የምንላቸው ደግሞ ምን አይነት ኤሌክትሮኖችን ነው ብለን አይተናል በኒኩሊሱ እና ወይ በኒኩሊር ቻርጁ እና በቫላንስ ሼሉ መካከል የሚገኙ ኤሌክትሮኖችን ኢነር ኤሌክትሮን እያልን እንጠራቸዋለን ስለዚህ ኢነር ኤሌክትሮን እየጨመረ ሄደ ማለት የነገር እየጨመረ ሄደ ማለት ኢፌክቲቭ ኒኩሊር ቻርጁ እየቀነሰ ነው የሚሄደው ምክንያቱም እዚህ መካከል ላይ ኤሌክትሮኖች በብዛት እየበዙ የሚሄዱ ከሆነ በኒኩለሱ በዚህ መካከል ያለውን አትራክሽን ደካማ ነው የሚያደረጉት ሺልድ ያደረጉታል እዚህ ጋር ሺልዲንግ ኢፌክት የሚለው ይህንን ነው እነዚህ ኢነር ኤሌክትሮኖች ኒኩለር ቻርጁ ኤሌክትሮኗን ባለው አቅም አትራክት እንዳያደርጋት መሀል ላይ ጣልቃ ይገቡበታል ስለዚህ ኢነር ኤሌክትሮን ጨመረ ማለት ኢፌክቲቭ ኒኩለር ቻርጁ እየቀነሰ ነው የሚሄደው ማለት ነው እሺ ፎረኒስት አንስ አለ ቫንዳኒየም ትሬኒስሪ አለው አለ ይሄ ቫንዳኒየም የሚገኘው ደግሞ ትራንዚሽን ኤሌመንት ላይ ፔሬድ ፎር ሰርድ ሜታል ነው እያለ ነው ያ ማለት ማለት መሰላችሁ ፔሬድ ፎር ኤሌመንት ማለት ይሄ ነው ስለዚህ ፔሬድ ፎር ላይ ከትራንዚሽን ኤሌመንት ውስጥ አራተኛ ሶስተኛ ላይ የሚገኘው እያለ ነው ሶስተኛ ላይ የሚገኘው ደግሞ ይው ቫንዳኒየም ነው 23 ነው ያለው እሺ የቫንዳኒየምን ኤሌክትሮን ኮንፊግሬሽን በምሰሩበት ጊዜ 23ቱ ማለት ነው አሳጥረን ስንጽፈው አርገን 3d3 4s2 ነው የሚሆ እሺ ሴም አቶሚክ ራዲየስ አሰ ዚንክ አለ ኤ ቫንዳኔም ሪላቲቭሊ ከዚንክ ጋር ተቀራራቢ የሆነ አቶሚክ ሳይዝ አለው እያለን ነው ዚንክ ግን አሁን ፕሬዲክቲቭ ላይ የቱጋ ነው የሚገኘውን የሚለውን ስናይ የቱጋ ነው የሚለን ፔሬድ ላስት ትራንዚሽን ሜታል ነው። ያ ማለት ከትራንዚሽን አራተኛው ፔሪድ ላይ ከትራንዚሽን ሜታሉ የመጨረሻው ያለን ነው ያ ማለት ማለት ነው ፔሪድ ፎር ማለት ይሄ ነው ከትራንዚሽን ሜታሉ የመጨረሻው ትራንዚሽን ሜታሉ የሚያበቃው እዚህ ጋር አይደል ስለዚህ የመጨረሻው መጨረሻው ማለት ነው ላስት ዚንክ ነው ስለዚህ ዚንክ ደግሞ ሰላሳ ነው ያለው ዚንክን ኮንፊግሬት ስናደረግ ደግሞ አርገን 3d10 4 ነው እዚህ ጋር እንግዲህ አሁን ለምን ሪላቲቭሊ ኮንስታንት እንደሆነ ላሳያችሁ ነው እስከዚህ ድረስ ያለው ተማሪዎች እስከዚህ ድረስና እስከዚህ ድረስ ያለው ኢነር ኤሌክትሮን ነው አሁን ዩ ቫንዳኒየም ላይ 23 ነው ያለው አይደል ምንድነው የሆነው ስሪ ዲ ነው እስከዚህ ድረስ ያለችው ኢነር ኤሌክትሮን ትራንዚሽን ኤሌመንቱ ላይ አይታችሁ ከሆነ ቫንዳኒየም እዚህ ጋር ያለችው ዚንክ ደግሞ ጥግ ላይ ነው ያለው አሁን በላይኛው ጀነራላይዜሽን ከሄድን ኢንክሪዝ ነበር ማድረግ የነበረበት አቶሚክ ሳይዝ ነገር ግን አሁን እየጨመረ ያለው ኢነር ኤሌክትሮኑ ነው እስከዚህ ድረስ እስከ ዲ ድረስ ያለው ኢነር ኤሌክትሮን ነው ብያቸው ቫንዳኒየም ላይ ስሪ ዲ ስሪ ነበረ ዚንክ ደግሞ 30 ሲሆን ጨመረው ነገር ቫላንሱ ሳይሆን ስሪ ዲቴን ነው የሆነው ስለዚህ ኢነር ኤሌክትሮኑ ነው እየጨመረ እየሄደ ያለው ኢነር ኤሌክትሮኑ እየጨመረ ከሄደ ደግሞ ተማሪዎች ኢፌክቲቭ ኒክለር ቻርጃችን ምን እየሆነ የሚሄደው እየቀነሰ ነው የሚሄደው ማለት ነው ስለዚህ የቫንዳኒየምም የዚህም በዚህ አማካኝነት ሪላቲቭሊ ኮንስታንት የሆነ አቶሚክ ሳይዝ አላቸው ማለት ነው ኢቨን እዚህ መካከል ላይ ያለም አንድ ሌላ ኤሌመንት ወስዳችሁ ማየት ትችላላችሁ ለምሳሌ ማንጋኔዝን ማንጋኔዝን አሁን ወስደን ብናየው ኤሌክትሮን ኮንፊግሬሽኑ ምንድን ነው የሚሆነው ማንጋኔዝ እዚህ መካከል ነው የሚገኘው ስንት 25 ነው ያለው የማንጋኔዝ ኤሌክትሮን ኮንፊግሬሽን አርገን 3d5 4 ነው አያችሁ ይሄ ዲ ነው የጨመረ የሚሄደው ዲ የጨመረ ከሄ ደግሞ ዲ እስከ ዲ ድረስ ያለው ምንደው ኢነር ኤሌክትሮን ነው ብያቸዋለ ስለዚህ ኢነር ኤሌክትሮን ነው የጨመረ የሚሄደው ፍሮም ሌፍት ቱ ራይት በምትሄዱበት ጊዜ የትራንዚሽን ኤለመንት ላይ ማለት ነው ስለዚህ ኢነር እየጨመረ ከሄደ እንደነገርኳቸው ኢፌክቲቭ ኒኩለር ቻርጃችን እየጨመረ አይደለም የሄደው በዚህ አማካኝነት ነው ትራንዚሽን ኤሌመንት ላይ ከሁለትና ከሶስት ትራንዚሽን ኤሌመንቶች ውጪ አቶሚክ ሳይዛቸው ሪሜን ኮንስታንት የሚሆነው ማለት ነው ኤክሰርሳይዝ 1.1ቱን እንስራ አንደኛ ምንድን ነው የሚለው ሀታር ዘ ፋክተር አፌክቲንግ ዘ ሳይዝ ኦፍ አናተም ኦፍ አን ኤሌመንት ነው የሚለው እንግዲህ አቶሚክ ሳይዝን አፌክት የሚያደርጉት ምንድን ናቸው የሚል ነው ይህንን እንግዲህ ቅድም አይተናል ሁለት ሜን ፋክተሮች አሉ ብለናል ቼንጂን ፕሪንሲፓል ኳንተም ነንበር እንዲሁም ኢፌክቲቭ ኒኩሊር ቻርጅ ብለን አይተናል ዳውኔ ግሩፕ በምንሄድበት ጊዜ አቶሚክ ሳይዝ የጨመረ ይሄዳል ምክንያቱም ቼንጅን ፕሪንሲፓል ኳንተም ነምበሩ የጨመረ ስለሚሄድ ወይ ደግሞ ነምበር ኦፍ ሼል ዳውኔ ግሩፕ የጨመረ ስለሚሄድ አክሮስ ኤፔሬድ ኢፌክቲቭ ኒኩሊር ቻርጃችን የጨመረ ስለሚሄድ አቶሚክ ሳይዝ ዲክሪዝ ያረጋል ብለን አይተናል እናንተ ደግሞ እኔ ቅደም ኤግዛምፕል ሰጥቻይቻለሁ እናንተ ደግሞ የራሳችሁን ኤግዛምፕል አስቀምጡ ሁለተኛው ደግሞ ምንድነው የሚለው ዩዝ ዘ ፕሬዲክቴብል ራንክ ኢች ሴት ኦፍ ዘ ሜን ግሩፕ ኤሌመንትስ ኢን ፎር ዲክሪዚንግ አቶሚክ ሳይዝ ፕሬዲክቴብልን በመጠቀም አቶሚክ ሳይዛቸው ኢን ዲክሪዚንግ ኦርደር አስቀምጡ ነው የሚለን እንግዲህ ኢንተራንስ ላይ የእያንዳንዱ ኤለመንት አቶሚክ ነንበርና ማስ ነንበሩ ይሰጣቸዋል መሸምደድ አይጠበቅባቸው ስለዚህ እስቲ እነዚህን ኢን ኦርደር ኦፍ አቶሚክ ሳይዝ እናስቀምጥ ይህን ለመስራት እንግዲህ መጀመሪያ አይደንቲፋይ ማድረግ ያለባችሁ ነገር እነዚህ ኤለመንቶች የሚሰጧቸው ኤለመንቶች አንድ ፔሬድ ውስጥ ነው ወይ የሚገኙት ወይስ አንድ ግሩፕ ውስጥ ነው ወይ የሚገኙት ወይ ደግሞ አክሮስ ኤፔሪር ነው ወይ የሚገኙት የሚለውን አይደንቲፋይ በማድረግ ቅድም ያስቀምጥነውን ጀነራላይዜሽን ዳሁን የግሩፕ ኢንክሪዝ ያደረጋል አክሮስ ኤፔሪር ዲክሪዝ የምትለዋን ብቻ በመጠቀም ይህን ነገር መመለስ ትችላላችሁ ስለዚህ አሁን ካልሽየም ማግኒዚየም ስትሮቲኒየም እነዚህ ሶስቱ ፕሬዲክቴብል ላይ የቱጋ ነው የሚገኙት የሚለውን እኔ እዚህ ጋር እንደምታዩት ማግኒዚየም እዚህ ጋር አለ ካልሽየም እዚህ ጋር አለ ስትሮቲኒየም እዚህ ጋር አለ እዚህ አንድ ግሩፕ ውስጥ ናቸው ያሉት ማለት ነው ስለዚህ ዳውን ኤ ደግሞ አቶሚክ ሳይዝ ኢንክሪዝ እያደረገ ነው የሚሄደው እኛ የተባልነው ኢንዲክሪዚንግ ኦርደር ነው ስለዚህ ከዚህ ወደ ላይ መጽሐፍ ማለት ነው ያ ማለት ስትሮቲኒየም ግሬተርዛን ካልየም ካልሽየም ካልሽየም ግሬተር ይህንን ንሪዚንግ ኦርደር ጻፉ ተብላችሁ ቢሆን ኖሮ ንደም ማግኒዥየም ሌዛን ካልየም ካልየም ሌዛን ስትሮቲኒየም ብላችሁ ማስቀመጥ ነው ቢን እናንተ ስሩ ሲን ደግሞ ንስራ ብሮሚን ራቢም እና ክሪፕተን ብሮሚን እዚጋአለ ክሪተን እ ጋር አለ ራቢም እዚጋለ ብሮሚን እና ክሪፕተን ፔሬድ ስ ናቸው ራቢም ፔሬድ ፎር ላይ ነው የሚገኙ ስለዚህ ምንም ችግር የለውም አሁን እንዲመቻችሁ ምን ታደረጋላችው ይህንን ራቢም እዚህ ጋር አምጡት እዚህ ጋር ነው ያለ ብላችሁ አስቡ ከዚህ ወደዚህ አክሮስ ኤፐሬድ ደግሞ አቶሚክ ሳይዝ ዲክሪዝ እያደረገ ነው አሚሄደው ስለዚህ ኢን ኦርደር ስለተባልን ምንድን ነው ምንለው አርቢ ግሬተርዛን ብሮሚን ብሮሚን ግሬተርዛን ክሪፕተን ብለን እናስቀምጥ እሺ ዲን ደግሞ እንስራ እንግዲህ ዲ ላይ እነዚህ ሶስቱ ኤሌመንቶች ናቸው የተሰጧችሁ እነዚህ ሶስቱ ኤሌመንቶች ፕሬዲክቴብል ላይ ስናያቸው አንደኛው እዚህ ጋር አለ ስትሮቲኒየም እዚህ ጋር አለ ካልሽየም እዚህ አለ እንግዲህ እንደዚህ ነገር በሚመጣባችሁ ጊዜ በመጀመሪያ እስቲ አንድ ግሩፕ ውስጥ የሚገኙትን ኤሌመንቶች ኢን ዲክሪዚንግ ኦርደር እንጻፋቸው አሁን ካልሽየም እና ስትሮቲኒየም አንድ ግሩፕ ውስጥ ነው የሚገኙት ዳውን ግሩፕ ደግሞ አቶሚክ ሳይዝ ኢንክሪዝ እያደረገ ስለሚሄድ ከካልሽየም እና ከስትሮቲኒየም ትልቅ አቶሚክ ሳይዝ ያለው ማን ነው ስትሮቲኒየም ነው አይደል ስለዚህ ስትሮቲኒየም ግሬተርዛ ማን ካልሽየም እሺ አሁን ደግሞ የምታወዳድሩት ይሄ አርቢ ራቢዲየም ከስትሮቲኒየም የበለጠ አቶሚክ ሳይዝ አለው እንዲሁም ደግሞ ራቢዲየም ከካልሽየም የበለጠ ወይስ ያነሰ አቶሚክ ሳይዝ አለው የሚለውን ማየት ያስፈልጋል ማለት ነው እንግዲህ አርቢን ከካልሽየም ጋር ካወዳደራችሁት አርቢ ይበልጣል ምክንያቱም አርቢ ከስር ያለው ይሄ ከላይ ነው ያለው ዳውነ ግሩፕ በምትሄዱበት ጊዜ አቶሚክ ሳይዝ ምን ይሆናል ብለናል ኢንክሪዝ እያደረገ ነው የሚሄደው ብለናል ስለዚህ ይሄ ከላይ ያለው ይሄ ደግሞ ከስር ነው ያለው ከካልሽየም ዝቅ ብሎ ነው ያለው ስለዚህ አቶሚክ ሳይዙ ከካልሼም ይበልጣል ማለት ነው እሺ ከስትሮቲኒየም ይበልጣል ወይ የሚለውን ደግሞ እንግዲህ እነዚህ ደግሞ አንድ ፔሪድ ውስጥ ነው የሚገኙት ስለዚህ ፔሪድ ውስጥ ደግሞ አቶሚክ ሳይዝ ፍሮም ሌፍት ቱ ራይት በምትሄዱበት ጊዜ ምን ያረጋል ዲክሪዝ ያረጋል አይደል ስለዚህ ስትሮቲኒየም ከአርቢ ያነሰ አቶሚክ ሳይዝ ነው ያለው ማለት ነው አንድ ፔሪድ ውስጥ ስላሉ መጀመሪያ ላይ ያለው ትልቅ ሳይዝ ነው የሚኖረው ስለዚህ አርቢ ግሬተርዛን ዛን ስትሮቲኒየም ብላችሁ ኦርደሩን በዚህ መልኩ ማስቀመጥ ትችላላችሁ ማለት እሺ ሶስተኛ ጥያቄውን ደግሞ እኒህ ተማሪዎች ምንድን እያለን ያለው በሶዲየም እና በማግኒዥየም መካከል ያለው የአቶሚክ ሳይዝ ዲፈረንስ ላርጅ ነው ነገር ግን አለ በክሮሞኒየም እና በማንጋኔዝ መካከል ያለው ኦልሞስት ዘሴም ነው የዚኛው እንደምታዩት 124 ፒኮሜትር ነው ለማንጋኔዝ ሲሆን ለክሮሞኒየም ሲሆን ደግሞ አቶሚክ ሳይዙ 125 ፒኮሜትር ነው አሁን ፔሬዲክቴብል ላይ ብታዩ ማንጋኔዝ እና ክሮሞኒየም ኦልሞስት ተከታታይ ናቸው ክሮሞኒየም ብሎ ማንጋኔዝ ነው የሚለው ነገር ግን አቶሚክ ሳይዛቸው ምንድን ነው እንዳያችሁት ኦልሞስት ሲሚላር ነው ነገር ግን የሶዲየም እና ማግኒዚየም ደግሞ ተከታታይ ሁነው ግን አለ ተከታታይ ቢሆንም እንዳያችሁት አቶሚክ ሬዲየሳቸው ዲፈረንስ አለው የማግኒዥየም 160 ነው የሶዲየም ደግሞ 186 ነው በዚህ መካከል በክሮሞኒየም እና በማንጋኔዝ መካከል ያለው ዲፈረንስ ለምንድን ነው ስሞል የሆነው እያላችሁ ስለዚህ ይህን ነገር የሚመልስላችሁ እንግዲህ ቅድም ያብራራውት ነገር ነው ማለት ነው እዚህ ጋር ያልኳችሁ ነገር ምክንያቱም ትራንዚሽን ኤሌመንት ላይ ከመጀመሪያዎቹ ከሁለትና ከሶስት ኤሌመንቶች ውጭ ላሉ ኤሌመንቶች ፍሮም ሌፍት ቱ ራይት በምትሄዱበት ጊዜ ኢፌክቲቭ ኒውክለር ቻርጁ ኦልሞስት ዘሴም ነው ይሄ የሆነበት ምክንያት ደግሞ ይሄ የሆነበት ምክንያት ደግሞ ትራንዚሽን ኤሌመንት ላይ ፍሮም ሌፍት ቱ ራይት ኢነር ኤሌክትሮኑ ነው እየጨመረ የሚሄደው ኤሌክትሮኖቹ ፊል እያደረጉ የሚሄዱት ዲኦርቢታልን ነው ዲኦርቢታል ደግሞ ኢነር ኤሌክትሮን ስለሆነ ኢፌክቲቭ ኒውክለር ቻርጃችን ሞር ኢፌክት እንዲኖረው አያደርጉም በዚህ አማካኝነት ኦልሞስት ተቀራራቢ ይኖራቸዋል ብለን አልቀደም ምክንያቱም እዚህ ጋር እንዳያችሁት ዘሳይዝ ሪሜን ሪላቲቭሊ ኮንስታንት ብሏል ኦልሞስት ተቀራራቢ የሆነ አቶሚክ ሳይዝ ነው የሚኖራቸው ማለት ነው ከመጀመሪያዎቹ ሁለትና ሶስት ትራንዚሽን ኤሌመንቶች ውጭ ሁለተኛው የፔሪዲክ ፕሮፐርቲ የምናየው አዮናይዜሽን ኢነርጂ ነው አዮናይዜሽን ኤነርጂ ምን ማለት ነው አክሮስ ኤፐሬድ እና ዳውን ኤግሩፕ ኢንክሪዝ ያደርጋል ወይስ ዲክሪዝ ያደርጋል ኢንክሪዝም ዲክሪዝም የሚያደረግ ከሆነ ለምንድን ነው ምክንያቱ የሚለውን የምና ማለት ነው እስቲ አዮናይዜሽን ኤነርጂ ምን ማለት ነው በሚለው ዲፋይን በማድረግ እንጀምር አዮናይዜሽን ኤነርጂ ኤነርጂ ሪኳርድ ፎር ኮምፕሊት ሪሞቫል ኦፍ ዋን ሞል ኦፍ ኤሌክትሮንስ ፍሮም ዋን ሞል ኦፍ ጋሽስ አተም ኦር አየን እንግዲህ አዮናይዜሽን ኤነርጂ ማለት ከአንድ በጋሽስ ስቴት ላይ ከሚገኝ አተም ወይ ደግሞ በጋሽስ ስቴት ላይ ከሚገኝ አየን ላይ አንድ ሞል ኦፍ ኤሌክትሮንን ሪሙቭ ለማድረግ የምናወጣው ኢነርጂ አዮናይዜሽን ኢነርጂ ተብሎ ይጠራል ማለት ነው እዚ ለምንድን ነው ኤሌክትሮንን ሪሙቭ ለማድረግ ኢነርጂ ማውጣት ያስፈለግ የሚለውን ላሳያችሁ እዚህ ጋር ኒውክሊስ አለ ብለን ብናስብ እዚህ ጋር ደግሞ የመጨረሻው የአተሙ ሼል ላይ ያለች ኤሌክትሮን አለች ብለን ብናስብ አሁን እቺን ኤሌክትሮን ከዚህ አተም ላይ ሪሙቭ ለማድረግ ግዴታ ኢነርጂ ያስፈልጋቸዋል እቺን ኤሌክትሮን ሪሙቭ ለማድረግ ያ ኢነርጂ አዮናይዜሽን ኢነርጂ ይባላል ይሄ ኤነርጂ ያስፈለገበት ምክንያት ደግሞ በዚች ኤሌክትሮን በዚህ በፖዘቲቭ በሆነው በኒኩለሱ መካከል ፎርስ ኦፍ አትራክሽን አለ ኤሌክትሮና ኔጌቲቭ ነች ይሄ ፖዚቲቭ ነው በዚህ መካከል ስትሮንግ ፎርስ ኦፍ አትራክሽን አለ ስለዚህ እቺ ኤሌክትሮን ሪሙቭ ለማድረግ ይህንን ብሬክ ለማድረግ ነው የምናወጣው ኢነርጂ ማለት ነው ያ ኤነርጂ ነው አዮናይዜሽን ኤነርጂ ተብሎ ሌላው እዚህ ጋር አንድ ማወቅ ያለባችሁ አተሙ ወይ ደግሞ አየኑ ኢንጋሽስ ስቴት መሆን አለበት ኤሌክትሮኑን ሪሙቭ ለማድረግ ማለት ነው እሺ መልቲ መልቲኤሌክትሮንስ አተም ካን ሉዝ ሞር ን ኤሌክትሮን ሶ ዛዮናይዜሽን ኤነርጂ ሪድ ሪ ኤሌትሮን r ነበር ኢን ን ሮም ዘግራውንድ ስቴት አተም እዚጋ ደግሞ ምንያለን ነው ብዙ ኤሌክትሮን በውስጣቸው የያዙ አተሞች ወይ ደግሞ መልቲኤሌክትሮን አተሞች ከአንድ በላይ ኤሌክትሮን ሉዝ ማድረግ ይችላሉ ስለዚህ ሪሙቭ ሲያደረጉ ግን ሁሉንም በአንዴ ያደለም ሪሙቭ ሚያደረጉት ስቴፕ ባ ስቴፕ ነው ኢንሲኩዌንስ ነው ያ ማለት ልክ አንድ ኤሌክትሮን ሪሙቭ ሲያደረጉ ፈርስት አዮናይዜሽን ኤነርጂ እንላለን ከዛ ሁለተኛውን ኤሌክትሮን ሪሙቭ ያደርጋሉ ከዛ ሶስተኛውን እያሉ ነው የሚሄዱት እንጂ ሁሉንም ኤሌክትሮኖች ለምሳሌ አንድ አተም አምስት ኤሌክትሮን ካለው አምስቱንም በአንዴ ሪሙቭ ማድረግ አይችልም ስቴፕ ባይ ስቴፕ ነው ኢነርጂን ኤሌክትሮኗን ሪሙቭ የምናረገው ማለት ነው እሺ ፎር ኢንስታንስ ቦሮን አተም ሃቭ ፋ ኤሌክትሮንስ ቱ ኢነር ኤሌክትሮን ን ቫላንስ ኤሌክትሮን አለ ቦሮን አምስት ኤሌክትሮኖች አሉት ሁለቱ ኢነር ኤሌክትሮን ናቸው ያ ማለት በኒውክለሱ እና በቫላንስ ሼሉ መካከል የሚገኙ ኤሌክትሮኖች ማለትነው ኢነር ኮር ኤሌክትሮን የምንላቸው እንዲሁም ደግሞ ሶስት ቫላንስ ኤሌክትሮኖች አሉት እያለን ነው ይሄ ቫንስ ሌክትሮንደግሞ አውተርሞስሼል ላይ የሚገኘው ማለት ነው ስለዚህ በአጠቃላይ ቦሮን አስት ኤሌክትሮን አለው እነዚህን አምስቱንም ኤሌክትሮኖች ሪሙቭ የምናረገው እንግዲህ ቅድም እንዳየ ነው ስቴፕ ባይ ስቴፕ ነው ማለት ዘ ፋይቭ አዮናይዜሽን ስቴፕስ ኤንድ ዜር አዮናይዜሽን ኢነርጂስ ያ ማለት ለአምስቱም ኤሌክትሮን ሪሙቭ ለማድረግ የምናወጣቸውን ኤነርጂዎች ለመጀመሪያ ኤሌክትሮን ፈርስት አዮናይዜሽን ኢነርጂ ለሁለተኛው ሁለተኛ አዮናይዜሽን ኢነርጂ እያለን እስከ አምስት ድረስ እንሄዳለን እያለን ነው እስቲ እንየው አሁን እንግዲህ እንደምታዩት ይሄ ቦሮን ኢንጋሽ ስቴት ነው ሁልጊዜ ኢንጋሽ ስቴት መሆን አለበት ብያችኋለ ጥያቄ ላይም ከመጣ እንዳትሳሳቱ እሺ ይሄ ቦሮን ከዚህ ከቦሮን አተም ላይ አንድ ኤሌክትሮን ሉዝ እንዲያደረግ አረግን ስለዚህ እዚህ ጋር የሆነ ኤነርጂ አፕላይ አርገናል ማለት ነው ያ ኤነርጂ አዮናይዜሽን ኤነርጂ ይባላል የመጀመሪያውን ኤሌክትሮን ሪሙቭ ለማድረግ የምናውጣው አዮናይዜሽን ኤነርጂ ፈርስት አዮናይዜሽን ኤነርጂ ብላችሁ ጠሩታላችሁ አሁን ስንት ሆነ ኪሎ ጁል ነው ሆነው የመጀመሪያው ኤሌክትሮን ሪሙቭ ለማድረግ እሺ አሁን ቦሮን አንድ ኤሌክትሮን ሉዝ አድርጎ ይሄ ቀርቷል ከዚህ ኤሌክትሮን ላይ ከዚህ ላይ ደግሞ አሁንም አንድ ኤሌክትሮን ሉዝ እንዲያረጋ አረጋግ ነው ከዛስ ሁለተኛ አዮናይዜሽን ኤነርጂ ማለት ነው ስንት አስፈልገ 2427 እዚህ ጋር እያያችሁ ልዩነቱን አዩናይዜሽን ኤነርጂው እየጨመረ ነው የሚሄደው ኤሌክትሮንን ሪሙቭ እያደረግን ብሄድን ቁጥር የምናወጣው ኢነርጂም እየጨመረ ነው የሚሄደው 801 ነበር አሁን 427 ሆኗል እንደምታዩት አሁን ቦሮን ሁለት ኤሌክትሮን ለቆ እንደዚህ ሆኗል አሁንም ከዚህ ላይ ሶስተኛ ኤሌክትሮን ሪሙቭ አረግንበት ከቦሮን ላይ ሰርድ አዮናይዜሽን ኤነርጂ ማለት ነው ስንት ሆነ 3660 ኪሎ ጁን እንደምታዩት እየጨመረ ነው የሚሄደው ከዛስ ቦሮን አሁንም አራተኛ ኤሌክትሮን እንዲለቅ አረግን ስንት ኤነርጂ ወጣ አሁን 25000 እዩ እዚህ ማከል ያለውን ቼንጅ እዩ በደንብ እንድታዩ ትፈልጋሉ ይ እዚህ ጋር አሁን ከዚ ከዚህ ያለው ቼንጅ ኖርማል ነው ከ800 ወደ 20 ከ20 ወደ 3 እዚህ መካከል ግን 250 ነው ኤነርጂ ቼንጅ ያደረገው ይሄ ለምን ሆነ የሚለውን ነግራችዋለው? እንዲሁም እዚህም ላይ ከ25 ወደ 32 ነው ቼንጅ ያደረገው እሺ እዚህ ጋር እንግዲህ ይሄ የሆነበትን ምክንያት ልንገራ ኤሌክትሮን ኮንፊግሬሽኑ ስንት ነው የቦሮን ስሪ ነው አይደል የመጀመሪያዋ ሼል ስንት ኤሌክትሮን አላት ሁለት ኤሌክትሮን አላት ቀጥሎስ ሶስት የመጨረሻው ማለት ነው ሶስት ባላንስ ኤሌክትሮን አላት አሁን እነዚህን ሶስቱን ሪሙቭ አድርገን ጨረስን የሆነ እነዚህን ኤነርጂ በማውጣት እቺን በመጀመሪያ ሪሙቭ ሳረግ ይህን አወጣው ከዛ ቀጥሎችን ኤሌክትሮን ሪሙቭ ሳረግ ይህን ያክ ኤነርጂ አወጣው ከዛ ይህንን ሳውጣ ስንት ኤነርጂ አወጣው ይህንን አወጣው ከዚህ ቀጥሎ ከዚህ ቀጥሎ ግን ሪሙቭ ማድረገው ከየትኛው ላይ ነው ከዚች ላይ ነው ትልቅ ኤነርጂ ያስፈለገበትን ምክንያት ልነግራችሁ ነው አንደኛ እነዚህ ኤሌክትሮኖች ስተብል ናቸው እዚህ ጋር ምክንያቱም አንድ ኤሌክትሮን ስተብል ነው የሚባለው ወይ ቫላንስ ሼሉ ላይ ስምንት ኤሌክትሮን ሲይዝ ካልሆነ ደግሞ ሁለት ሲይዝ ነው ሞር ስተብል ነው የሚባለው ስለዚህ አሁን የመጀመሪያው ቫላንስ ሼሉ ላይ ሶስት ነው ያለው ስለዚህ ስተብል ነው ማለት አንችልም ምክንያቱም ስተብል ነው ወይ ሁለት ወይ ስምንት ሲይዝ ነው ስለዚህ ይሄ ኤሌክትሮን አንደኛ ሁለት ኤሌክትሮን ያለው የአማት ሞር ስተብል ነው እዚህ ላይ እሺ ከዛም በተጨማሪ ደግሞ ይሄ ኤሌክትሮን ለኒውክለሱ በጣም ቅርብ ነው እንደምታዩት ለኒክለሱ በጣም ቀርቦ ነው ያለው ስለዚህ በዚህ መካከል ለኒውክለሱ ቀርቦ ካለ ደግሞ በኒውክለሱና በኤሌክትሮኑ መካከል ትልቅ ፎርስ ኦፍ አትራክሽን አለ ማለት ነው ስለዚህ ይሄን ትልቅ ፎርስ ኦፍ አትራክሽን ብሬክ ለማድረግ ትልቅ አማውንት ኦፍ ኢነርጂ ያስፈልጋል ማለት ነው ስለዚህ አንድ ኤሌክትሮን ሞር ስተብል በሆነ ቁጥር ያን ኤሌክትሮን ከዛ ከቦታው ላይ ሪሙቭ ለማድረግ ትልቅ አማውንት ኦፍ ኤነርጂ ነው ያስፈልጋል ዘፈርስት አዮናይዜሽን ኤነርጂ ኦፍ አናተም ኢዝ ሚኒመም ኤነርጂ ኒድድ ቱ ሪሙቭ ፈርስት ኤሌክትሮን ፍሮም ዘ አውተር ሞስት ጋሽስ አተም ቱ ጋሽስ አየን እዚህ ጋ ምን ይያለን ነው የመጀመሪያዋ ወይ ደግሞ ፈርስት አዮናይዜሽን ኤነርጂ ኦፍ አናተም የምንላት አንድን ከአንድ በጋሽስ ስቴት ላይ ከሚገኝ አተም ላይ አንድን ኤሌክትሮን ሪሙቭ ለማድረግ የሚያስፈልገን ሚኒመም አማውንት ኦፍ ኢነርጂን ነው ፈርስት አዮናይዜሽን ኢነርጂ የምንለው ማለት ነው ስለዚህ አሁን የቅድሟ የቦሮን ላይ አይታችሁ ከሆነ ፈርስት አዮናይዜሽን ኤነርጂያችን ይሄ ነው ያ ማለት ከዚህ ከቦሮን ከጋሽስ አተሙ ወይ ደግሞ ከቦሮኑ ላይ አንዷን ኤሌክትሮን ሪሙቭ ለማድረግ ሚኒመም የሚያስፈልገን ኢነርጂ ይሄ ነው ማለት ከዚህ በታች ኢነርጂ ቦሮን ላይ አፕላይ ብታደረጉ ኤሌክትሮንን ሉዝ አያደርግላቸው ከዚህ በታች ኢነርጂ መሆን የለበትም ሚኒመም አማንት ኦፍ ኢነርጂው ይሄ ነው ማለት ነው ለቦሮን እንደየአተሙ ይለያያል ዘሰከንድ አዮናይዜሽን ኤነርጂ ሪሙቭ ዘሰከንድ ኤሌክትሮን እንግዲህ ሰከንድ አዮናይዜሽን ኤነርጂ ስንል ደግሞ ሰከንድ ኤሌክትሮንን ሪሙቭ ማድረግ ሰከንድ ኤሌክትሮንን ሪሙቭ ለማድረግ የምናወጣው ኢነርጂ ማለት ነው ሲንስ ኤሌክትሮን ኢዝ ቢንግ ፑልድ አዌይ ፍሮም

በዛች ኤሌክትሮን ላይ ኤግዛክት የሚያደርገው ፎርስ ኢንክሪዝ ነው ያረጋል እየጨመረ ነው የሚሄደው ምክንያቱም አሁን ለምሳሌ የቅድሙን ቦሮን ብትወስዱ ቦሮን እንግዲህ ስንት ፕሮቶን አለው አምስት ፕሮቶን አለው አምስት ኤሌክትሮኖች አሉ እሺ ከቦሮን ላይ የመጀመሪያውን ኤሌክትሮን ሪሙቭ አደረግን ከዛ ቦሮን አየን ቀረ አሁን እዚህ ጋር የምናወጣው ኢነርጂ ምን አይነት ኤነርጂ ነው ፈርስት አዮናይዜሽን ኢነርጂ ይባላል ሰከንድ አዮናይዜሽን ኤነርጂ ደግሞ ሲሆን ምንድን ነው የሚሆነው ቦሮን አየን እንደገና አንድ ኤሌክትሮን ሲለቅ ቦሮን ቱ ፕላስ ይሆናል እሺ በዚህ ጊዜ የቦሮን ኤሌክትሮን ስንት ነው ቦሮን አንድ ኤሌክትሮን ለቀቀ ቅድም አምስት ነበረው አንድ ኤሌክትሮን ሲለቅ ስንት ቀረው አራት ኤሌክትሮን ቀረው እዚ ጋስ ሰከንድ አዮናይዜሽን ኤነርጂ ላይ ቦሮን ሁለተኛ ኤሌክትሮኑን ለቀቀ ከአምስቱ ማለት ነው ስለዚህ ስንት ኤሌክትሮን ቀረው እዚህ ጋር ሶስት ኤሌክትሮን ቀረው ነገር ግን በኒውክለስ ውስጥ ያለው ግን ፕሮቶን ነምበር ግን ስቲል አምስት ነው በኒውክለስ ውስጥ ያለው ፕሮቶን ነምበር ከኤሌክትሮኖቹ በበለጠ ቁጥር ኤሌክትሮኗን ወደ ራሱ አትራክት የሚያደርግበት አቅም እየጨመረ ነው የሚሄደው ይሄ ነገር ኤሌክትሮኑ እየቀነሰ ነው እየሄደ ያለው ስለዚህ ይሄ ግን እዛው ነው አልቀነሰም ስለዚህ ይሄ ኒውክለስ እቺን ኤሌክትሮን ወደ ራሱ አትራክት የሚያደርግበት አቅሙ እየጨመረለት ነው የሚሄደው ስለዚህ ይሄ እየጨመረ ሄደ ማለት እኛ ደግሞችን ኤሌክትሮን ሪሙቭ ለማድረግ ግዴታ እዚህ መካከል ያለውን አትራክሽን ብሬክ ማድረግ ስላለብን የምናወጣው ኢነርጂ እየጨመረ ሄዳል ማለት ነው። በዚህ ምክንያት ሰከንድ አዮናይዜሽን ኢነርጂ ሁልጊዜ ከፈርስት አዮናይዜሽን ኢነርጂ ይበልጣል እንላለን። The first ionization energy is a key factor in an ፈርስት ዮናይዛሽን ኤነርጂ ቴንድ t ፎርም ዱሪንግ ን ራስ ዞስ ዊ ሃይ ዮናይzሽን ኤነር ት ኖብል ጋዝስ ኦን ፎርም አናይንስ እንግዲህ የመጀመሪያዋ እቺ ፈርስት ኤነርጂ የምንላት ነገር በኬሚካል ሪክቲቪቲ ውስጥ በጣም ነች ኪ ፋክተር ነች እያለ ነው ምክንያቱም አንድ አተም ካታይን ይፈጥራል ወይስ ደግሞ አናይን ይፈጥራል የሚለውን የምናውቀው በፈርስት አዮናይዜሽን ኤነርጂ ላይ ዲፔንድ በመሆን ነው ያ ማለት የአንድ አተም ፈርስት አዮናይዜሽኑ ሎው ከሆነ ያ ማለት ኤሌክትሮንን ኢዝሊ ሉዝ ማድረግ ይችላል ማለት ነው ኤሌክትሮና ሉዝ በማድረግ ካታይንን ፎርም ማድረግ ይችላል ነገር ግን አንድ አተም የመጀመሪያውን ኤሌክትሮን ሉዝ ለማድረግ ትልቅ ኢነርጂ የሚጠይቅ ከሆነ ያ አተም ኤሌክትሮንን ሉዝ በማድረግ ካታየን ሳይሆን ፎርም የሚያደረገው ኤሌክትሮንን ጌን በማድረግ ነው አናየንን ፎርም የሚያረገው የሚለውን አይደንቲፋይ ያደረግልናል ማለት ነው እቺ ፈርስት አዮናይዜሽን ኢነርጂዋ ምክንያቱም አሁን ሜታሎችን አይታችሁ ከሆነ ለምሳሌ ሶዲየም ሶዲየም አሁን የመጀመሪያውን አዮናይዜሽን ኤነርጂ በቀላሉ ነው ሉዝ የሚያደረገው ሉዝ አድርጎ ሶዲየም አየን ይሆናል ካታይንን ፎርም ያደርግልናል። አዮናይዜሽን ኢነርጂው ሎው ነው ስለዚህ የሶዲየም አዮናይዜሽን ኤነርጂ ወይ ደግሞ ፈርስት አዮናይዜሽን ሆነ ማለት ይሄ ሜታል በቀላሉ ኤሌክትሮንን ሉዝ አድርጎ ካታይንን ፎርም ማድረግ ይችላል የሚለው ነገር ላይ ድምዳሜ እንደርሳለን ነገር ግን አሁን ነን ሜታሎች ግን ነን ሜታሎች በባህሪያቸው ኤሌክትሮንን ጌን ማድረግ እንጂ ሉዝ ማድረግ አይፈልጉም የነን ሜታሎች ፈርስት አዮናይዜሽን ኤነርጂ ብታዩ በጣም ሃይ ነው ስለዚህ ነን ሜታሎች ኤሌክትሮንን ሉዝ አድርገው ሳይሆን ካታይን ፎርም የሚያደረጉት ኤሌክትሮንን ጌን በማድረግ ነው አናይንን ፎርም የሚያደረጉ ስለዚህ እቺ ፈርስት አዮናይዜሽን ኤነርጂ እንደዚህ አይነት ነገሮችን አንድ አተም ኤሌክትሮን ሉዝ አድርገው ከታይን ይፈጥራል ወይስ አይፈጥርም የሚለውን ነገር አይደንቲፋይ ታረግልናለች ማለት ነው እሺ እንቀጥል ተማሪዎች አዮናይዜሽን ኢነርጂስ ዲስፕሌይ ኤፐሬዲክ ቫሬሽን ወን ፕሎትድ ኤጋንስት አቶሚክ ነምበር አስ ፊገር 1.20 ሾስ ይህንን ስዕል አሳያችኋለው ምን እያለን ነው እዚህ ጋር ግን አዮናይዜሽን ኢነርጂ ከአቶሚክ ነምበር ጋር ፕሎት በምናደርግበት ጊዜ አቶሚክ ነምበሩ ሲጨምር ወይ ደግሞ ሲቀንስ አዮናይዜሽን ኤነርጂ ቫሪ ያደረጋል እያለን ነው እስቲ እንየው አሁን እዚህ ጋር እንደምታዩት እሺ እንቀጥል ተማሪዎች አዮናይዜሽን ኤነርጂ ዲስፕላይ ኤፐሬዲክ ቫሪሽን ወን ፕሎትድ ኤጋንስት አቶሚክ ነምበር አስ ፊገር 1.20 ሾስ እዚ ጋር ምን እያለን ነው አዮናይዜሽን ኢነርጂን ከአቶሚክ ነምበር ጋር አቶሚክ ነምበሩ የተቀያየረ በሚሄድበት ጊዜ ቫሪ ያረጋል እያለን ነው ይህንን በፊገር አስቀምጦታል ፊገር 1.2 የሚለው ይህንን ነው እዚህ ጋር እንደምታዩት በዚህ ሳይድ ኢን ዋይ አክሲስ ላይ አዮናይዜሽን ኤነርጂ አለ አሎንግ ኤክስ አክሲስ ላይ ደግሞ የአቶሚክ ነምበር አለ ይህ አቶሚክ ነምበር እንግዲህ ከሃይድሮጂን ጀምሮ እስከ መጨረሻዊ ለመንት ድረስ እስካለው ማለት ነው እሺ እንዴት ነው ቫሪ የሚያደርገው አክሮስ ኤፐሬድ እንዲሁም ደግሞ ግሩፕ የሚለውን እዚህ ጋር የመጀመሪያው ፔሬድ ላይ እንግዲህ ሃይድሮጂን እና ሂሊየም ነው ያሉት እንደምታቁት እነዚህ ሁለቱ ብቻ ናቸው አሁን ሃይድሮጂን እዚህ ጋር ያላት አዮናይዜሽን ኢነርጂ በአንድ 1000 እና በ መቶ መካከል ነው ሂሊየምን ደግሞ ስታዩት ሂሊየም እዚህ ጋር ነው ያለው እስከ 2500 ድረስ ማለት ነው ስለዚህ አዮናይዜሽን ኤነርጂ አክሮሴፐሬድ ምን እያደረገ ነው ማለት ነው እየጨመረ ነው ማለት ነው ምክንያቱም ከሃይድሮጂን የበለጠ ሂሊየም ሃየር አዮናይዜሽን ኤነርጂ አለው እንዲሁም ደግሞ ሁለተኛው ፔሬድ ላይ በምትመጡበት ጊዜ ከማን ነው የሚጀምረው ከሊቲየም ነው የሚጀምረው አይደል ከሊቲየም እስከ ኒየን ድረስ ያለው ፔሬድ ነው እሱም ይሄውና እዚህ ጋር ሊቲየም አለች እዚህ ጋር የሊቲየም እንደምታዩት እዚህ አምስት ጁል አካባቢ ነች ከሊቲየም ቀጥሎ ደግሞ ማን ነው ቤሪሊየም አይደል ከቤሪሊየም ቀጥሮ ቦሮን እያለ ነው የሚሄደው እስከ ኒን ድረስ ማለት ነው እሺ እዚህ ጋር እንደምታዩት ቤሪሊየም ደግሞ እዚህ ማከል ነው ያለ አዮናይዜሽን ነው ያ ማለት ከሊቲየም የበለጠ ማለት ነው ነገር ግን እዚህ ጋር ደግሞ ምን ዲክሪዝ ሆነ አለች እቺ የሆነችበትን ምክንያት ተነግራችኋለሁ ነገር ግን አሁን ጀስት ጄኔራል የሆነው ነገር እንዴ ከዛ ወደ ቦሮን ወረደና ካርበን ላይ ጨመረ እስከ ናይትሮጅን ድረስ ጨመረ ኦክስጂን ላይ ቀነሰ ድጋሚ ከዛስ ፍሎሪን እስከ ኒን ድረስ ጨመረ ትንሽ አሁን እነዚህ በመሃል በመሃል ላይ እየሄዱ ፍላክቹዌት የሚያደርጉት ነገሮች በምን ምክንያት እንደሆነ ነግራችኋለሁ ነገር ግን አስጀነራል እንደ ጀነራል ስታዩት ግን አክሮስ ኤፐሬድ ላይ አዮናይዜሽን ኢነርጂ እየጨመረ ነው የሚሄደው እዚህ ሁለተኛው ሶስተኛው ፔሪድ ላይ በምታዩበት ጊዜ ከሶዲየም እስከ አርገን ድረስ ያሉትን ኤለመንቶች ብታዩት ያው እዚች ላይ እና ላይ በመሃል ፍላክቹዌት ካረገው ውጪ ኢንክሪዝ ነው ያደረገው ኢንክሪዝ ነው ስለዚህ ሁሉም ላይ ብታዩ እንደዛ ነው የተወሰነች ቦታ ይጨምራል ይቀንሳል ግን አብዛኛውን በምታዩበት ግን አክሮስ ኤፔሪድ ላይ አዮናይዜሽን ኢነርጂ ኢንክሪዝ ያደርጋል ሌላው እዚህ ጋር የምታዩት እነዚህ ኖብል ጋስ ኤሌመንቶች ሃየር የሆነ አዮናይዜሽን ኢነርጂን ያላቸው ለምን ከተባለ እንግዲህ ቀደም የምታስታውሱ ከሆነ ስተብል ከሆነ አተም ላይ ኤሌክትሮኖችን ሪሙቭ ማድረግ በጣም ከባድ ነው በያቻለሁ ከባድ ነው ትልቅ ኢነርጂን ጠይቃቸዋል አሁን ኖብል ጋዞች በሙሉ ከፔሪዲክቴብል ላይ ካሉት ኤሌመንቶች በሙሉ ዘሞስት ስተብል ኤሌመንት የሚባሉት ኖብል ጋዞች ናቸው ስለዚህ ከአንድ ስተብል ከሆነ ኤሌመንት ላይ ኤሌክትሮን ሪሙቭ ማድረግ ትልቅ ኤነርጂ ያስወጣቸዋል ማለት ነው ያ ማለት አሁን ለምሳሌ አንድ ጠረጴዛ ላይ ተመቻችቶ የተቀመጠን ሰው ገፍትሮ ለመጣል የምታወጡት ኤነርጂ እና አንድ ዝም ብሎ ጠረጴዛ ላይ ሳይመቻች የተቀመጠን ሰው ገፍትሮ ለመጣል የምታወጡት ኤነርጂ ተለያየ ነው ተመቻችቶ ስተብል ሆኖ የተቀመጠውን ሰውዬ ለመጣል ትልቅ አማውንት ኦፍ ኤነርጂ ያስፈልጋል ልክ እንደዛው ኤሌክትሮኖችም እንግዲህ እነዚህ ኖብል ጋዝ የሚባሉት ኦክቴትሩልን ያሟሉ ናቸው ባላንስ ኤሌክትሮናቸው ከሂሊየም ውጪ ስምንት ነው የሁሉም ለሞስት ስተብል የሚባሉት እነሱ ናቸው ከነዚህ ከስተብል ከሆነ ላይ ደግሞ ኤሌክትሮን ሪሙቭ ማድረግ ትልቅ ኤነርጂን ስለሚያስወጣ ትልቅ አዮናይዜሽን ኢነርጂ የሚኖራቸው ኖብል ጋዞች ናቸው ማለት ነው within any period values stand to increase with atomic number እዚጋ ምንድነው የሚለን within any አለ አቶሚክ number የጨመረ በሄደ ቁጥር ionization energy increase ነው የሚያደርገው ያው ጀነራል ስታረጉት ነው እንጂ ሙሉ በሙሉ ይሰራል ማለት አለም ቅድም እንዳያችሁት አንድ ቦታ የጨምርና ማን ላይ አንዷ ቦታ ላይ ወረድ ይላል እሷ ለምን እንደሆነች በኋላ the lowest value in a are found for group one አልካሊ ሜታል ካራተሪስቲ ቲ ሜታል ሶ ኤሌትሮን እንግዲህ ዘሎስ አዮናይዜሽን ኢነርጂ ያላቸው ኤሌመንቶች የሚገኙት ግሩፕዋን ኤለመንት ውስጥ ነው ከፕሬዲክትብል ውስጥ ካሉት ኤለመንቶች ውስጥ ዘሎስ ወስ ኢነርጂ ያላቸው ጉሩን ኤለመንቶች ናቸው ይሄ የሚያሳየው ደግሞ አለ አልካሊ ሜታሎች ወይ ደሞ ኤለመንቶች ኤሌክትሮንን በቀላሉ ሉዝ አድርገው ካታይንን ፎርም ማድረግ ይችላሉ እያለንነው ላርጀስት አዮናይዜሽን ኢነርጂ ን ኒ ሪድ ር ፎር ዘ ኖብል ጋዝ መንት ላርጀስት ናይሽን ኢነርጂ ያላቸው ደግሞ ፕሬዲክቴብል ውስጥ ማናቸው ቅድም እንደነገርኳቸው ኖብል ጋዞ ኤለመንቶች ናቸው ማው ምክንያቱም ሞስት ስተብል ኤሌመንቶች ስለሆኑ ዚጋ ምንድን ነው የሚለን ስ ነራል ትንድ ንሪንግ ናይzሽን ኤነርጂ አቶሚክ ነበር

ኢፌክቲቭ ኒውክሊር ቻርጁ አክሮስ ኤፔሬድ ቅድም እንዳየ ነው ኢንክሪዝ ያደረጋል ኢፌክቲቭ ኒውክሊር ቻርጅ ኢንክሪዝ የሚያደረግ ከሆነ ደግሞ አክሮስ ኤፔሬድ አቶሚክ ሬዲየስ ነው ያደረገው ስሞለር ነው የሚያደረገው ምክንያቱም አተሙን ሽሪንክ እንዲያደረግ ያደረገዋል በዚህም አትራክት በዚህም በዚህም አትራክት ስለሚያረገው የአተሙን ሳይዝ ሽሪንክ ያደረገዋል ያ ማለት አቶሚክ ሬዲየሱ ትንሽ ሆነ ማለት ነው አተሙ ሽሪንክ አረገ ማለት ስለዚህ አቶሚክ ሬዲየሱ ስሞለር በሚሆንበት ጊዜ አለ በኒውክለሱና ና በቫላንስ ኤሌክትሮኗ ወይ ደግሞ አውተር ኤሌክትሮኗ መካከል ያለው አትራክሽን ኢንክሪዝ ይሆናል ይጨምራል ምክንያቱም ይላ ይሄ ኒኩለስ ከሆነ በኤፌክቲቭ ኒኩለር ቻርጁ ስለሚጨምር የአተማን ሳይዝ ኮምፕረስ ያረጋታል ብለናል አተማ ኮምፕረስ ሆነች ማለት ደግሞ በዚች በቫላንስ ኤሌክትሮኗ ና በኒኩለሱ መካከል ያለው አትራክሽን ኢንክሪዝ ያደርጋል። ስለዚህ በዚህ መካከል ያለው አትራክሽን ኢንክሪዝ አደረገ ማለት ደግሞ እቺን ኤሌክትሮን ወይ ደግሞ እቺን ቫላንስ ኤሌክትሮን ሪሙቭ ለማድረግ ኢትስ ሞር ዲፊካልት ነው ስለዚህ ኤሌክትሮን በቀላሉ ሪሙቭ ማድረግ ስለማይቻል ትልቅ ኢነርጂ እንድታወጡ ያስገድዳችኋል በዚህ ምክንያት አክሮስ ኤፔሪድ ላይ አዮናይዜሽን ኢነርጂ ኢንክሪዝ ያደርጋል ማለት ነው ዳውን ኤግሩፕ ደግሞ ዲክሪዝ ነው የሚያደርገው እየቀነሰ ነው የሚሄደው ለምን ከተባላችሁ አቶሚክ ሳይዝ ዳውን ግሩፕ ኢንክሪዝ እያደረገ ስለሚሄድ ብላችሁ መለስ ትችላላችሁ ምክንያቱም አቶሚክ ሬዲየስ እየጨመረ በሄደ ቁጥር ምን ማለት ነው እቺ ቫላንስ ኤሌክትሮኗ ከኒውክለሱ ያላት ርቀት እየጨመረ ነው የሚሄደው ስለዚህ ያላት ርቀት እየጨመረ ከሄድ ደግሞ በኤሌክትሮኗና በዚች መካከል ያለው ፎርስ አትራክሽን ሎው ነው የሚሆነው ደካማ ነው የሚሆነው ስለዚህ እቺን ኤሌክትሮን በዚህ መካከል ትልቅ ጋፕ ስላለ ኤሌክትሮኗን በቀላሉ ሪሙቭ ለማድረግ አትቸገሩም ማለት ነው ስለዚህ ዳውን ግሩፕ አዮናይዜሽን ኤነርጂ ዲክሪዝ የሚያደረገው አቶሚክ ሳይዝ ዳውን ግሩፕ እየጨመረ ስለሚሄድ ነው ብላችሁ መመለስ ትችላላል ስሞል ዲቬሽን አለ እንግዲህ ስሞል ዲቬሽን ማለት ቅድም አይታችሁ ከሆነ አክሮስ ኤፔሪድ ላይ ሆኖ እንኳን አንዳንድ ቦታ ላይ ፍላክቹዌት ያደርጋል መሀል ላይ እንደገና ወረድ ይልና እንደገና ይነሳል እቺን ነው ስሞል ዲቬሽንም እያለን ያለው ስሞል ዲቬሽን ፍሮም ስ ጀነራል ትሬንድ ኦከር አለ የተወሰነ ዲቬሽን አለ አሁን ቅድም አክሮስ ፐሪድ ላይ አዮናይዜሽን ኢነርጂ ኢንክሪዝ ያደርጋል ብለን ጄኔራላይዝ ስናረግ ሙሉ በሙሉ ነው ያልን አይደለም። የሆነች ስሞል ዲቬሽን አለች ከዚህ የምትቃረን ደግሞ አለች እሷን ነው የምናየው አሁን ግሩፕ 3 ኤሌመንትስ ንስ2 ንፒ1 ሃዝ ስሞለር ዮናይዜሽን ኤነርጂ ዛን ግሩፕ ሮፕ ቱ ኤለንትስ ንስ እዚህ ጋር አንድ ምነግራችሁ ነገር አዮናይዜሽን ኢነርጂ ምንም እንኳን አክሮስ ኤፔሪድ ላይ ኢንክሪዝ እያደረገ ቢሄድም ኮንሲደር ማድረግ ያለባችሁ ፖይንት አለ ምንድን ነው ሃፍ ፊልድ እና ፉል ፊልድ የሚባል ነገር አለ አንድን አተም ኤሌክትሮን ኮንፊግሬሽኑን ስሰሩ የመጨረሻው ኤሌክትሮን ኮንፊግሬሽን ፉል ፊልድ ወይ ደግሞ ሃፍ ፊልድ ከሆነ ትልቅ አዮናይዜሽን ኢነርጂ ይጠይቃል ምክንያቱም አንድ አተም ስተብል የሚባለው አንድ ፉል ፊልድ ሲሆን ነው ከዛ ቀጥሎ ደግሞ ሃፍ ፊልድ ሲሆን ነው ሞርስተብል የሚሆነው ስለዚህ ከሃፍ ፊልድእና እና ከፉል ላይ ኤሌክትሮንን ሪሙቭ ለማድረግ ትልቅ ኢነርጂ ይጠይቃችሁ ሃፍ ፊልድም ካልሆነ እንዲሁም ደግሞ ፉል ፊልድም ካልሆነ አተም ላይ ኤሌክትሮንን ሪሙቭ ለማድረግ ትንሽ የአማውንት ኦፍ ኢነርጂ ነው የሚጠይቃችሁ ስለዚህ አሁን እዚህ ጋር ምን እያለን ነው ግሩፕ ስሪ ኤሌመንቶች ኤሌክትሮን ኮንግሬሽናቸው ንስቱ ንፒ ዋን ነው ያ ማለት እዚ ጋር እንደምታዩት ፒ አንድንው የያዘችው ፒ ማክሲ መያዝ የሚችለው ስንት ነው ስድስት ነው አል ፊልድ ሲሆን ደግሞ ስሪ ነው ስለዚህ ይሄ ነገር ሞር ስተብል የሚሆነው አንደኛ ስድስት ቢሆን ወይ ደግሞ ፊልድ ሆኖ ሶስት ቢይዝ ነበር ነገር ግን ይሄ ፉልፊልድም ሀፊልድም አለም ሁለተኛ ግሩፕ ላይ ያለው ኤለመንት ግን ኮንፊግሬሽን ኤንኤስቱ ns2 ነው ፉልፊልድ ናቸው ድንባል ነው መሰረት ከሄድን ግሩፕ ስ ኤለመንቶች ከግሩፕ ቱ ኤለመንቶች የበለጠ አዮናይዜሽንን ኤነርጂ ሊኖራቸው ይገባ ነበር ነገር ግን እንደዛ ይሆን አይደለም ይሄ የሆነበት ምክንያት አሁን እንደነገርኳችሁ ነው half filled እና full ከሆነ አዮናይዜሽን ኤነርጂ ይጠይቃል አሁን እስቲ እዚህ ጋር ዲቬት ያደረገበትን ቦታ ነው እስቲ እዚህ ጋር አሁን እንግዲህ አክሮሳይፐሬድ ኢንክሪዝ ያረጋል ካልን ቦሮን ከቤሪሊየም ያነሰ አዮናይዜሽን ኤነርጂ ሊኖረው አይገባም ምክንያቱም ኦርደሩ ምንድን ነው ቤሪሊየም ብሎ ቦሮን ነው አይደል የሚለው ስለዚህ አክሮስ ፔሬድ ኢንክሪዝ ካረገ ቦሮን ከዚህ የበለጠ ሊኖረው ይገባ ነበር ነገር ግን እዚህ ጋር ግን እንደዛ አልሆነም በሪሊየም መጣ ዝቅ አለ ይሄ ዝቅ ያለበትን ምክንያት ልንገራችሁ ቤሪሊየም አራት ነው አይደል ኤሌክትሮን ኮንፊግሬሽኑ የቤሪሊየም ስት ነው ዋንስ ቱ ቱ ስ ቱ ነው የቦሮን ደግሞ አምስት ነው አይደል ዋንስ ቱ ቱ ኤስቱ 2 S2, 2 1 ነው ስለዚህ አሁን ቤሪሊየም እንደምታዩት ፉልፊልድ ነው ስተብል ነው ከቦሮን የበለጠ ምክንያቱም ቦሮን ደግሞ 2 ነው ስተብል ማለት ፉልፊልድም አይደለም ሃፍፊልድም አይደለም ስለዚህ ይሄኛው ቤሪሊየም ከዚህ የበለጠ ሞር ስተብል ነው ስለዚህ ስተብል ከሆነ አተም ላይ ኤሌክትሮንን ሪሙቭ ለማድረግ ትልቅ ኢነርጂ ስለሚፈልግ የቤሪሊየም እዚህ ጋር ከፍ አለ ማለት ነው እዚህ ጋን ብትመጡ እንደዛ ነው ናይትሮጂን ናይትሮጂን ሰባት ነው ያለው 1s2 2s2 ነው ኦክሲጂን ደግሞ ብታዩት ስምንት ነው ያለው አይደል 1 2 2 s ነው አሁን ቅድም ባልነው አክሮስ ኢንክሪዝ ያረጋል ባልነው ከሄድን ናይትሮጂን ኦክሲጂን እንደዚህ ነው በኦርደር የሚሄደው ስለዚህ ኦክሲጂን ከናይትሮጂን የበለጠ አዮናይዜሽን ኤነርጂ ሊኖረው ይገባ ነበር ነገር ግን ኤሌክትሮን ኮንፊግሬሽናቸውን ስታዩ ናይትሮጂን ሞር ስተብል ነው ምክንያቱም ሃፍ ፊልድ ነው ኦክሲጂን ግን ሃፍ ፊልድም ፉል ፊልድ አይደለም ስለዚህ ናይትሮጂን ከኦክሲጂን የበለጠ ስተብል ስለሆነ ከናይትሮጂን ላይ ኤሌክትሮን ሪሙቭ ለማድረግ ትልቅ ኤነርጂ ይጠይቃል ማለት ስለዚህ እዚህ ጋርም እያለን ያለው እሱን ነው ማለት ነው አፓረንት ኤንፒ ኤሌክትሮን ኦፍ ሩፕ ስ ኤሌመንት ሞር ኢዚሊ ሪሙቭድ ዛን ኦፍ ኤሌክትሮን ፕሪሲዲንግ ግሩፕ ቱ ኤሌመንትስ ግሩፕ ስሪ ላይ ያሉ ኤሌመንቶች ኢዝሊ ኤሌክትሮናቸውን ሪሙቭ ማድረግ እንችላለን እያለ ነው ምክንያቱም ሀፍ ፊልድም ፉልፊልድም አይደሉም ግሩፕ ቱ ላይ ያሉ ኤሌመንቶች ግን ፉልፊልድ ስለሆኑ ከነሱ ላይ ኤሌክትሮንን ሪሙቭ ለማድረግ ትልቅ ኢነርጂ ይጠይቃል ማለት ነው ይህንን በዚህ ትይዛላችሁ እሺ ኦልሶ ኖት ዛት ግሩፕ ሲ ኤሌመንትስ ንስ2 ንፒፎ ሃዝ ስማለር ዮናይዜሽን ኢነርጂ ዛን ፕሪድንግ ግሩፕ 5 ኤሌመንት አሁንም ደግሞ ግሩፕ 6 እና ግሩፕ ፋ ኤሌመንቶችን እያወዳደረ ነው ያ ማለት ለምሳሌ ናይትሮጂን ና ኦክሲጂንን ናይትሮጂን ቱ ኤስ 2 ስ2 2 ስ 2 2 ፒ ያለው ናይትሮጂን ኦክሲጂን ደግሞ 2 2s2 2 ነው ያለው ያው እዚህ ጋር 2 ፒ 4 የሚለው ይሄ group 6 elementun የኦክሲጅንን ነው እንደዚህ አይነት ኤሌክትሮን ኮንፊጉሬሽን ያላቸው ስለዚህ ይሄ ደግሞ ሀፍ ፊልድን ፉል filled ናይትሮጂን ግን ወይ ደግሞ ግሩፕ 5 ኤሌመንት ውስጥ የሚገኙ ኤሌመንቶች ሞር ስተብል ናቸው ወይ ፊልድ ናቸው ወይ ፉል ፊልድ ናቸው ማለት ነው። አማካኝነት ማካኝነት ሃይ አማውንት ኦፍ ኢነርጂ ይጠይቃሉ ማለት ነው። ኤሌክትሮን ሪሙቭ ለማድረግ። As a result of electron repulsion, it is easier to remove an electron from the doubly occupied NP orbital of the group 6 element than from singly occupied orbital of the, pre the preceding group 5 elements. Shazi, enim, aun balkwachu mangarno, yemitradu, ሃፍ ፊልድ እና ፉል ፊልድ ከሚለው ጋር አዮናይዜሽን ኤነርጂ ያለውን ኤለመንት ሴሌክት አድርጉ ነው የሚለን እንግዲህ እንደዚህ አይነት ጥያቄዎችን ጨምሮ ኢንተራንስ ላይም በምትጠየቁበት ጊዜ እንዴት አድርጋችሁ በቀላሉ ሃየር አዮናይዜሽን ኤነርጂ ያለውን ኤለመንት ሴሌክት ማድረግ እንደምትችሉ የማሳያችሁ ይሆናል ማለት ነው እንግዲህ በመጀመሪያ አንድ ይሄንን ነገር ሴሌክት ለማድረግ የሚጠቅማችሁ ዳውን ኤ ግሩፕ አዮናይዜሽን ኤነርጂ ይቀንሳል የሚለውን እንዲሁም ደግሞ አክሮስ ኤፔሬድ አዮናይዜሽን ኤነርጂ ይጨምራል የሚለውን ትይዛላችሁ ዳውን ግሩፕ በምትሄዱበት ጊዜ ምንም አይነት ዲቬሽን አያጋጥማችሁም ፐሬዲክቲቭ ላይ ኤሪር ዳውን ግሩፕ ፍሮም ቶፕ ቱ ቦተም በምትሄዱበት ጊዜ አዮናይዜሽን ነርጅ ይቀንሳል ነገር ግን ዲቬሽን ያለው ወይ ደግሞ ስሞል ዲቬሽን ያለው ምን ላይ ነው ፔሬድ ላይ ነው አክሮስ ፔሬድ ምንም እንኳን ፍሮም ሌፍት ቱ ራይት ኢንክሪዝ ቢያደረግም የተወሰነ ቦታ ዲቬት የሚያደርግበት ቦታ አለ ከዚህ ከጀነራላይዜሽን ማለት ነው ስለዚህ እነዚህን ነገሮች ደግሞ እነዚህን ዲቬሽኖች በቀላሉ እንዴት ሃንድል ማድረግ እንደምትችሉ ላሳያችሁ ነው እነዚህን ነገር ሃንድል ለማድረግ የሚጠቅማችሁ ይሄ ሀፍ ፊልድ እና ፉል ፊልድ የሚባለው ነገር ነው ቅድምም ብያችኋለው ከሀፍ ፊልድ እና ከፉል ፊልድ ኤሌክትሮን ኮንፊግሬሽን ካላቸው ኤለመንቶች ላይ ኤሌክትሮንን ሪሙቭ ማድረግ ሃይር አማውንት ኦፍ ኢነርጂን ይጠይቃል ብለናል ይህንን ነገር ግን አፕላይ የምታደረጉት በአንድ ፔሪድ ውስጥ ሁነው በተከታታይ ለሚመጡ ኤለመንቶች ነው ያ ማለት ምን ማለት መሰላችሁ ለምሳሌ ሶዲየም ማግኒዥየም አሉሚኒየም አሉ እንበል እነዚህ አንድ ፔሪድ ውስጥ ነው ያሉት እንዲሁም በተከታታይ የሚገኙ ናቸው አሁን ሶዲየምን ኤሌክትሮን ኮንፊግሬት በምታደርጉበት ጊዜ ምንድነው 1 ኤስ 2 2 6 3s1 ነው ደግሞ 1 ኤስ 2 2 6 3s2 ነው አሉሚኒየም 2s2, 2p6, 3s2, 3p1 ነው አሁን ኤን ነገር በምታዩበት ጊዜ ሶዲየም ሃፍ ፊልድ ነው ፉልፊልድ ነው አሉሚኒየም ሃፍ ፊልድም ፉልፊልድም አይደለም ስለዚህ አሁን ይሄ በጀነራላይዜሽኑ መሰረት ከሄዳችሁ እነዚህ አንድ ፔሪድ ውስጥ ናቸው ፍሮም ሌፍት ቱ ራይት ሃይ አዮናይዜሽን የሚኖረው አሉሚኒየም ነው ነገር ግን በአንድ ፔሪድ ውስጥ ነው ተከታታይ በሚመጡበት ጊዜ ሁልጊዜ ኤሌክትሮን ኮንፊግሬሽናቸውን ቼክ አርጉ ኤሌክትሮን ኮንፊግሬሽን ቼክ በምታደርጉበት ጊዜ ሃፍ ፊልድ የሆነው ወይ ደግሞ ፉል ፊልድ የሆነው ሃየር አዮናይዜሽን ይኖረዋል ማለት ነው ምንም እንኳን ማግኒዥየም እና በአንድ ፔሪድ ውስጥ በተከታታይ ቢመጡም ማግኒዥየም ኤሌክትሮን ኮንፊግሬሽኑ እንደምታዩት ፉል ፊልድ ነው አሉሚኒየም ግን ሃፍ ፊልድም ፉልፊልድም ፊልድም አይደለም ስለዚህ ማግኒዥየም ከአሉሚኒየም የበለጠ አዮናይዜሽን ኤነርጂ አለው ማለት ነው ሶዲየም ደግሞ እንደምታዩት ሃፊልድ ነው እንግዲህ ይሄ ሃፊልድ እና ፉልፊልድ የሚለውን አፕላይ የምታረጉት ያልኳችሁ በአንድ ፔድ ነው ተከታታይ ላይ የመጡ ኤለመንቶች ነው እንጂ ሶዲየም አሁን ከአሉሚኒየም ይበልጣል አትሉ ሶዲየም ሃፊልድ ስለሆነ ምክንያቱም በመሃላቸው አንድ ኤለመንት አለ ተከታታይ ቢመጡ ኖሮ ሶዲየም ብሎ አሉሚኒየም ቢል ኖሮ ይሄኛው ሃፊልድ ነው እንል ነበር ነገር ግን በሶዲየም እና በአሉሚኒየም መካከል አንድ ኤለመንት አለ ስለዚህ በእንደዚህ ጊዜ ፕሬዲክቴብል ላይ ለምሳሌ ኤ የሚባል ኤለመንት እዚህ ጋር ኖሮ መሀል ላይ ቢ የሚባል ሲ የሚባል ኤለመንት አለ ብለን ብናስብ እሺ እንደ ጀነራላይዜሽን እንዲጠቅማችሁ ለምሳሌ ኤ የሚባል ኤለመንት አለ ብዬ ባስብ እዚጋ ጋ ደግሞ ቢ አለ እዚጋ ሲ አለ አሁን ኤ ፉልፊልድ እና ሀፍፊልድ የሚባለውን አፕላይ የምታደረጉት ኤና ቢ ከሆነ ቢና ሲ ከሆነ እንጂ ኤና ሲን ምንም እንኳን ኤ ፉልፊልድም ሃፍፊልድም ቢሆን እና ሲ ደግሞ ሃፍፊልድም ፉልፊልድም አይደለም ብለን ብናስብ ኤ መቼም ቢሆን ከሲ የበለጠ አሁንይዘሽ ኖርጂ ሊኖረው አይችልም ማለት ነው መሀል ላይ አንድ ኤለመንት እስካለ ድረስ ፉልፊልድ እና የሚለውን አፕላይ ማድረግ ያለባቸው በተከታታይ ለሚመጡ ኤለመንቶች ነው ብያቸዋለሁ ለምሳሌ ቤሪሊየም ና ቦሮንን ብታዩ አሁን ቤሪሊየም አራት ነው ያለው ይሄ ደግሞ አምስት ነው ዋን ኤስ 2 ቱ s ነው የሚሆነው ኤሌክትሮን ኮንፊግሬሽኑ ፉልፊልድ ነው ማለት ነው ቦሮንስ 1 s ነው ስለዚህ ምንም እንኳን አንድ ፔሪድ ነው ተከታታይ ለመንቶች ቢሆኑም ተከታታይ ስለሆኑ ኤሌክትሮን ኮንፊግሬሽኑ ቼክ ታደረጋላችሁ ማለት ነው ፉልፊልድ ወይ ደግሞ የትኛው ነው ይሄ ፊልድም ፉልፊልድም አይደለም ቦሮን ቤሪሊየም ግን ምንድን ነው ፉልፊልድ ነው ስለዚህ ቤሪሊየም ከቦሮን የበለጠ አዮናይዜሽን ኤነርጂ አለው ብላችሁ ታስቀምጣላችሁ ናይትሮጂን እና ኦክሲጅን ላይም እንደዛው ለተከታታይ ኤለመንቶች ሲሆን ኤሌክትሮን ኮንፊግሬሽን ቼክ ማድረግ አለባችሁ ይህንን ነገር እንዳትረሱ ከዛ ውጪ ግን በመካከል ላይ አንድ ኤለመንት ካለና ይሄ ፉልፊልድ ሆኖ ይሄ ደግሞ አፊልድም ፉልፊልድም ካልሆነ ኤ መቼም ቢሆን ከሲ የበለጠ አዮናይዜሽን ኤነርጂ ሊኖረው አይችልም ስለዚህ እቺን ከያዛችሁ ማንኛውም አይነት ጥያቄ ከመጣ መስራት ትችላላችሁ ማለት ነው ለምሳሌ ኤ ምንድን ነው የሚለው አርሴኒክ እና ቢአ የሚባል ኤለመንት አለ እነዚህ ፕሬዲክቲብል ላይ የቱጋ ነው የሚገኙት የሚለውን አይደንቲፋይ ማድረግ ነው እንደነገርኳችሁ አቶሚክ ነንበር ና አቶሚክ ማስ ስለሚሰጣችሁ ኢንተራንስ ላይ በቀላሉ መለየት ትችላላችሁ ያኔ እሺ አሁን ፕሬዲክቴብላ ሂደን አርሴኒክ አርሰኒክ ፕሬዲክቴብላ የሚገኘው ዚጋ ነው ቢአይ የሚባለው ኤለመንት ደግሞ የሚገኘው ዚጋ ነው ስለዚህ እንደምታዩት አንድ ግሩፕ ውስጥ ያሉ ኤለመንቶች ናቸው ስለዚህ ግሩፕ ውስጥ ደግሞ አዮናይዜሽን ኤነርጂ ዳውን ኤ ግሩፕ ምን ይሆናል ብለናል ዲክሪዝ ያደርጋል ብለናል ስለዚህ ዲክሪዝ ስለሚያደርግ ሀይ አማንት ኦፍ አዮናይዜሽን ኤነርጂ የሚፈልገው የትኛው ነው አርሴኒክ ነው ማለት ነው ስለዚህ ለኤ መልሳችሁ የሚሆነው አርሴኒክ ነው እሺ ቢ ላይ ደግሞ እንምጣ አርሴኒክ እና ብሮሚን ከሁለቱ የትኛው ነው ሃየር አዮናይዜሽን ኤነርጂ የሚፈልገው እስቲ ፔሬዲክቲቭ ላይ የቱ ጋ ነው የሚገኘ አርሴኒክ እዚ ያለው ብሮሚን እዚ ጋ ነው ያለው አሁን ኤሌክትሮን ኮንፊግሬሽኑን ብታዩ የአርሴኒክ አርገን 3 ዲ 10 2 ነው የብሮሚንን የ ብሮሚንን ኤሌክትሮን ኮንግሬሽን ክ ብታደረጉ ደግሞ እዛው አርገን ላይ ምንድነው የሚጨምረው 3d10 4 2 4 5 ነው የሚጨምረው አሁን አርሴኒክ እንደምታዩት ሃፍ ፊልድ ነው ግን ምንድ ነው ሃፍ ፊልድም ፉል ፊልድም አይደለም ነገር ግን ቅድም ብያቸዋለሁ ይህንን ነገር አፕላይ የምታረጉት በአንድ ፔሪድ ውስጥ ነው በተከታታይ ለሚመጡ ኤለመንቶች ነው ብያቸዋለሁ ነገር ግን አሁን አርሴኒክ ምንም እንኳን ሃፊልድ ቢሆንም ቀጥሎ የሚመጣው ኤለመንት ብሮሚን አይደለም በመሀከላቸው ላይ ሌላ ኤለመንት አለ ስለዚህ በማካከላቸው ላይ ሌላ ኤለመንት ካለ ይህንን ነገር ትተውትና አክሮስ ኤፔሬድ ኢንክሪዝ ያደረጋል የሚለው ነው አፕላይ የምታደርጉት ስለዚህ አክሮስ ኤፔሬድ አዮናይዜሽን ኢንክሪዝ ስለሚያደረግ በዚህ መሰረት ብሮሚን ከአርሴኒክ የበለጠ ሃየር አዮናይዜሽን ኤነርጂ ይኖረዋል ማለት ነው እንጂ አሁን ብሮሚን እዚህ ጋር ቢሆን ኖሮ ከአርሴኒክ ቀጥሎ ብሮሚን ቢሆን ኖሮ አርሴኒክ ነበር ሃየር አዮናይዜሽን ርጂ የሚኖረው ምን ስለሆነ ሃፍ ፊልድ ስለሆነ ማለት ነው እሺ ሲ ደግሞ ኤል ና አሉሚኒየም ና አይን የሚባል ኤለመንትን ፕሬዲክቴብል ላይ ሂደን ቼክ እናድርግ እንግዲህ አሉሚኒየም የቱጋ ነው የሚገኘው እዚህ ጋር ይገኛል አይን የሚባለው ደግሞ እዚህ ጋር ነው ያለው ስለዚህ አንድ ግሩፕ ውስጥ ነው ያሉት ዳሁን ግሩፕ በምንሄድበት ጊዜ አዮናይዜሽን ኤነርጂ ምን ይሆናል ይቀንሳል ስለዚህ አሉሚኒየም ሃየር አዮናይዜሽን ኤነርጂ ይኖረዋል ማለት ነው አሉሚኒየም ነው የሚኖረው እሺ ዲጋ ደግሞ እንምጣ ከፖታሲየም እና ጀርማኒየም ሃየር ኤነርጂ የሚኖረው የትኛ ነው ነው ፖታሽየም እዚህ ጋር ነው ያለው ከዛ ጂኢ ደግሞ እዚህ ጋር ነው ያለው ስለዚህ አክሮስ አንድ ፔሪድ ውስጥ ናቸው ያሉት አክሮስ ኤፔሬድ በምትሄዱበት ጊዜ አዮናይዜሽ ኤነርጂ የጨመረ ስለሚሄድ ጂኢ ሃይ አማንት ኦፍ አዮናይዜሽን ኤነርጂ ይኖረዋል ማለት ነው ሁለተኛው ጥያቄ ላይ ነምጣ ዘ ፈርስት ኤንድ ሰከንድ ኤነርጂ ኦፍ ፖታሲም አር 419 ኪሎ ጁል ሞል ኢንቨርስ ኤንድ 352 ኪሎ ጁል ሞል ኢንቨርስ 352 ኪሎ ጁል

590 ኪሎ ጁል ሞል ኢንቨርስ እና 1145 ኪሎ ጁል ሞል ኢንቨርስ ነው እነዚህን ቫሊዎች ኮምፔር አድርጉና የእናንተን አስተያየት አስቀምጡ ነው እያለ ያለው እንግዲህ ይህንን ኮምፔር ስታረጉ መጀመሪያ ፖታሲየም የፖታሲየም ኤሌክትሮን ኮንፊግሬሽን ምንድን ነው የሚመስለው የሚለውን ማየት ያስፈልጋል ፖታሲየም 19 ያለው እንግዲህ 19 ኮንፊግሬሽን ስታደረጉ ምንድን ነው የሚሆነው በአጭር ውስጥ አስቀምጡት አርገን አለ ፎር ኤስ ዋን ነው የሚሆነው ወይ ደግሞ ቱ ዋን ማለት ነው የፖታሲየም እሺ የካልሺየም ጋር ደግሞ እንምጣ የካልሽየም ኤሌክትሮን ኮንፊግሬሽን አርገን ው ካልሽየም ሀያን ያለው አርገኒውንና ፎ ስ2 ነው የሚሆነው አሁን እነዚህ ኤለመንቶች ፕሬዲክቲብን ላይ በተከታታይ ነው የመጡት ፖታሲየም ካልሺየም ካልሽየም ፕሬድ ውስጥ ነው ያሉት በተከታታይ ነው ያሉት እንደምታዩት ፖታሲየም ሃፍ ፊልድ ነው ካልሽየም ደግሞ ፉል ፊልድ ነው ስለዚህ በአጠቃላይ በአዮናይዜሽን ደረጃ ካወዳደራችሁ ካልሺየም ሃይ አማውንት ኦፍ አዮናይዜሽን ኤነርጂ ነው የሚኖረው ከፖታሲየም የበለጠ ማለት ነው አዘሆል እያወዳደራችሁ ከሆነ እዚ ጋ ግን ኮምፔር እያደረገላችሁ ያለው ፈርስትና ሰከንድ አዮናይዜሽን ኤነርጂ ብቻ ነው እያወዳደረ ያለው እንዲሁም እዚህ ጋር ሞር ትኩረት እንድሰጡት የምፈልገው የፖታሲየም የፖታሲየም በፈርስት አዮናይዜሽኑና በሰከንድ አዮናይዜሽን ኢነርጂ መካከል ትልቅ ኢነርጂ ዲፈረንስ ነው ያለው በካልሽየም ጊዜ ግን 590 ከዛ 1145 ነው ይሄ 419 ብሎ 352 ኪሎ ጁል ነው በአንዴ ማለት ነው ይሄ ዲፈረንስ እንዴት እንደሚፈጠር አብረን አሁን ፖታሲየም ላይ ፈርስት አዮናይዜሽን ሪሙቭ ስታደረጉ ፈርስት አዮናይዜሽን ማለትን ማለት ነው እቺን አንዷን ኤሌክትሮን ሪሙቭ ማድረግ ማለት ፖታሲየም ላይ መታችሁም አንድ ኤሌክትሮን ሪሙቭ የምታደረጉት ከፉል ፊልድ ላይ ሲሆን ስለሆነ ፖታሲየም ላይ መታችሁም ከፉል ፊልድ ላይ ስለሆነ አንድ ኤሌክትሮን ሪሙቭ የምታደረጉት ፈርስት አዮናይዜሽኑ የካልሽየም ይበልጣል ይሄ 419 ነው ይሄ 590 ነው የካልሽየም ይበልጣል እሺ ሰከንድ አዮናይዜሽኑ ጋር እንምጣ ሰከንድ አዮናይዜሽን ጋር ስትመጡ ፖታሲየም አሁን አንድ ኤሌክትሮን ለቋል ቀጣይ ሰከንድ አዮናይዜሽን ወይ ደግሞ ሰከንድ ኤሌክትሮን ሪሙቭ ማድረግ ስትፈልጉ ከኖብል ጋዝ ላይ ነው ሪሙቭ የምታደረጉት ምክንያቱም አሁን አንዱን ሪሙቭ አድርጎ ስንት ቀርቶታል 18 ቀርቶታል የአማት አርገን ላይ ነው ማለት ስለዚህ ሞስት ስተብል ስቴት ላይ ነው ያለ ማለት ነው ከፈርስት አዮናይዜሽን በኋላ ስለዚህ ቀጥሎ ከፖታሲየም ላይ አንድን ኤሌክትሮን ሪሙቭ ማድረግ ትልቅ አማውንት ኦፍ ኢነርጂ ነው የሚጠይቀ ምክንያቱም 288 ነው ዘ ሞስት ስታብል ኤሌመንት ላይ ነው ዘ ሞስት ስለዚህ በዚያ አማካኝነት ሰከንድ አዮናይዜሽን ኤነርጂው ከፈርስት አዮናይዜሽን ኤነርጂው በጥፍ በጥፍ ጥፍ ይበልጣል ማለት ነው ትልቅ ኤነርጂ ቼንጅ በማከላቸው የተፈጠረው በዚህ ምክንያት ካልሺየም ላይ ነው ትልቅ የሚለው ጋር አሁን ነው ፈርስት ወይ ደግሞ የመጀመሪያውን ኤሌክትሮን ሪሞቭ ከፉል ፊልዷ ላይ አንድ ኤሌክትሮን ነው ሪሙቭ የምታደረጉት ይህን ኤነርጂ ይጠይቃቸዋል አሁን ካልሽየም ስንትሆነ 19 ነው የሚሆነው ዋን ማለት ነው ስለዚህ አሁን ይሄ ደግሞ አሁን እንደዚህ ሆነ ቀጥሎ ሰከንድ አዮናይዜሽን ኤሌክትሮን ሪሙቭ ስታደረጉ የትኛውን ኤሌክትሮን ነው ሪሙቭ የምታደረጉ እችን ኤሌክትሮን ነው ሪሙቭ የምታደረጉት ስለዚህ አሁንም ትልቅ አማውንት ኢነርጂ ያክል ትልቅ አማውንት ፍ ኢነርጂ አይጠይቃቹ ስለዚህ በዚህ ምክንያት ነው በካልሺየም ፈርስት አዮናይዜሽን እና በሰከንድ አዮናይዜሽን ኢነርጂ መካከል ያን ክል ኢነርጂ ጋፕ የለው ማለት ነው እሺ አራተኛ ጥያቄን አብረን እንስራ ምንድነው የሚለው ኔም ዘ ፐሪድ ኤሌመንት ዊዝ ፎሎዊንግ አዮናይዜሽን ኢነርጂ ኢን ኪሎ ጁል ፐር ሞል ኤንድ ራይት ኢትስ ኤሌክትሮን ኮንፊግሬሽን እዚህ ጋር ስድስት አዮናይዜሽን ኢነርጂ ቫልዩ ተሰጥቷቸዋል እነዚህ ስድስት አዮናይዜሽን ኢነርጂ ቫልዩ ያለው ከፔርትሪ ኤሌመንቶች ውስጥ አንዱ ነው እና ያን ኤሌመንት ስሙን ጥቀሱ እያለ ነው እንግዲህ እንደዚህ አይነት ነገሮችን በምትሰሩበት ጊዜ አንድ ማስታወል ያለባችሁ ነገር አለ ትልቅ አማውንት ኦፍ ኢነርጂ ዲፈረንስ የተፈጠረው የቱ ጋ ነው ጫዋታው እዛ ጋ ነው ያለው ቅድም አይታችሁ ከሆነ ፖታሲየም ጋር በምንሰራ ጊዜ የመጀመሪያውን ኤሌክትሮን ሪሙቭ ለማድረግ 419 ኪሎ ጁል ነበር ቀጥሎ ግን በአንዴ ከ419 ወዴት ነው ሄደው ወደ 3052 ነው ሄደው አሁን ልክ እዚህ ጋር ስትመጡ አንድ መረዳት መቻል ያለባችው ነገር ትልቅ ኢነርጂ ዲፈረንስ የተፈጠረበት ቦታ ላይ ወደ ኖብል ጋዝ ኤሌክትሮኖች ሪሙቭ ወደ ማድረግ ገብተናል ማለት እቺን ፖይንት ነው መረዳት መቻል ያለባቸው አሁን እዚህም ጋር እዩ የመጀመሪያው አዮናይዜሽን ኤነርጂ ያ ማለት የመጀመሪያውን ኤሌክትሮን ሪሙቭ ስታረጉ። ይሄ ነባ ሰንድ ይዜሽን ኤነርጂ ሪሙቭ ስታረጉ ይሄ ነው ሶስተኛውን ኤሌክትሮን ሪሙቭ ስታደረጉ ያወጣችሁት ኢነርጂ ይሄ ነው ብዙም ጋፕ የለው አራተኛውንም ስታወጡ ይሄ ነው አምስተኛ ኤሌክትሮንንም ሪሙቭ ስታረጉ ይሄና ያወጣችሁ ስድስተኛው ኤሌክትሮን ላይ ስትመጡ ግን ስንትሆነ በአንዴ ወደ 22330 ላይ ገባ ስለዚህ እዚህ ጋ ነው ጫውታው ማለት ነው ያለው ትሪኩ እዚ ነው ያለው ስለዚህ እስከዚህ ድረስ እስከዚህ እስከ ፈርስት እስከ ፊቭዝ አዮናይዜሽን ድረስ ወደ ኖብል ጋዞች አልገባም ማለት ነው ይሄ ኤለመንት ኤሌክትሮን ሪሙቭ ሪሙቭ እያደረግም ምክንያቱም ቅድም እንደነገርኳችሁ ትልቅ ኢነርጂ ዲፈረንስ የሚፈጠረው ወደ ኖብል ጋዝ ኤሌክትሮኖችን ሪሙቭ ወደ ማድረግ በምትገቡበት ቅጽበት ነው ብያችኋል ስለዚህ እዚህም ጋር የሆነው ያ ነው አምስት ኤሌክትሮኖችን ሪሙቭ አረጋችሁ ያ ማለት እነዚህ ኤሌክትሮኖች እንግዲህ ቫላንስ ኤሌክትሮኖች ናቸው መቼም ሁልጊዜ ኤሌክትሮንን ሪሙቭ ማድረግ የምንጀምረው ከቫላንስ ኤሌክትሮን ነው ስለዚህ እነዚህ አምስቱንም ኤሌክትሮኖች ሪሙቭ ሪሙቭ እያደረግን መተን ወደ ኖብል ጋዝ ገባን ማለት ነው እዚህ እዚህ ጋር ነው ሀያር አማውንት ኦፍ ኤነርጂ ዲፈረንስ የተፈጠረው ስለዚህ እነዚህ አምስቱ አዮናይዜሽን ኤነርጂዎች አምስት ቫላንስ ኤሌክትሮን የነበረው አተም ነበር ማለት ነው ከዛ በኋላ ነው ወደ ኖብል ጋዝ የተገባው እዚህ ጋር አሁን አንድ ያወቅነው ነገር አለ አምስት ቫላንስ ኤሌክትሮን ያለው ኤለመንት ነው ማለት ነው ቫላንስ ኤሌክትሮኑ አምስት የሆነ ኤለመንት ደግሞ ግሩፕ ስንት ነው ማለት ነው ሩፕ ፋይፍ ነው ማለት ነው ሩፕ ፋይፍ ሆኖ ኤለመንቱ የትኛው ፔሬድ ላይ ነው ብላችኋል ሶስተኛ ፔሬድ ላይ ነው ብላችኋል ሶስት ፔሬድ ኖሮት ሶስተኛ ፔሬድ ላይ የሚገኝ ኤለመንት ግሩፕ ደግሞ ወይ ደግሞ ቫላንሱ አምስት የሆነ ኤለመንት ማን ፎስፈረስ ነው ምክንያቱም ኤሌክትሮን ኮንፊግሬሽኑ 8 5 ስለሆነ ማለት ነው የፎስፈረስ ስለዚህ አሁን እነዚህ አምስቱ አዮናይዜሽን ኤነርጂዎች እነዚህን አምስት ኤሌክትሮኖች ሪሙቭ ለማድረግ የወጡ ኤነርጂዎች ናቸው ልክ እነዚህን አምስቱን ሪሙቭ አድርገን ከጨረስን በኋላ 28 ነው የሚቀራል ይሄ ደግሞ የኖብል ጋዝ ኤሌክትሮን ኮንፊግሬሽን ነው ማን ኒየን የሚባለው ስለዚህ ይሄ ሞስት ስተብል ስለሆነ ከዚህ ኤሌመንት ላይ ኤሌክትሮን ሪሙቭ ለማድረግ ሀያ ማውንት ኦፍ ኤነርጂ አሁን አምስት ሪሙቭ አድርገናል ስድስተኛ ኤሌክትሮን ሪሙቭ ልናደረግ ነው ከዚህ ይሄ ደግሞ ቱ ኤት ዘሞስት ስተብል ስለሆነ ከዚች ላይ ስድስተኛዋን አዮናይዜሽን ኤነርጂ ሪሙቭ ለማድረግ ሀያ ማውንት ኦፍ ኤነርጂ ያስፈለገበት ምክንያት በዚህ ምክንያት ነው ማለት ነው እስከዚህ ድረስ ያሉት ቫላንስ ኤሌክትሮኖች ናቸው ኢንተራንስ ላይም እንደዚህ ጥያቄ ሊመጣላችሁ ይችላል ሁልጊዜ ሲመጣላችሁ ትልቅ ኢነርጂ ዲፈረንስ የተፈጠረው የቱ ጋ ነው የሚለውን አይደንቲፋይ ታደረጋላችሁ ትልቅ ኢነርጂ ዲፈረንስ እስከተፈጠረው ድረስ ያለው ኤሌክትሮን ቫላንስ ኤሌክትሮን ነው ትልቅ ኢነርጂ ዲፈረንስ እስከተፈጠረበት ድረስ አራት አዮናይዜሽን ኤነርጂ ካለ እነዛ አራቱ ቫላንስ ኤሌክትሮኖች ነበሩ ማለት ነው ሶስት ካለ ሶስት ቫላንስ ኤሌክትሮኖች ነበሩ ማለት ነው ትልቅ ዲፈረንስ ከተፈጠረበት ድረስ ስለዚህ አሁን እዚህ ጋር ትልቅ ዲፈረንስ የተፈጠረበት ስድስተኛው ላይ ከአምስተኛው በኋላ ስለሆነ እስከ አምስት ድረስ ያሉት ቫላንስ ኤሌክትሮን ነበሩ ማለት ነው አምስቱ ስለዚህ ይሄ ኤለመንት አምስት ቫላንስ ኤሌክትሮን ያለው ፔሪዱን ደግሞ እሱ ነግሯቸዋል ሪድ ላይ ያለ ኤለመንት ነው ስለዚህ አምስት ቫላንስ ኤሌክትሮን ያለው ፔሪድ ስሪ ላይ የሚገኝ ኤሌመንት ደግሞ ፎስፈረስ ነው ማለት ነው ስለዚህ ኤለመንቱን አይደንቲፋይ ያደረግን ማለት ነው እንግዲህ ተማሪዎች የዛሬው ቪዲዮ ይህንን ይመስል ነበረ አብራችሁ የነበርኩት ታምራት ነኝ በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሆኖ አመሰግናለሁ